በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክ እስራኤል ወአምላክ አበዊነ ቅዱሳን ዘተሳሃለን ወገብረ መድኃኒተ ለሕዝበ እግዚአብሔር አሁ ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ ይቅርታው ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ ይቅርባዩ አምላካችን መድኃኒታችን መድኃኔዓለም ኢየሱስ ክርስቶስ እማምላክ ድንግልናቱ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እግዚአብሔር አምላካችን ከንጹሐን አባቶቻችን በረከት ያሳትፈን። ያው ለመቀመጫ እንዲመች ፈንጠር ያላችሁ የሚሰማችሁ ከሆነ ደግ፣ ያው ካልተሰማችሁ ወደዚህ ሰብሰብ ማለት ነው ወንበሮች ስላሉ። ከተሰማችሁ ደግ ባላችሁበት ሆናችሁ፣ ካልተሰማችሁ ግን ያው ቀረብ ማለቱ አማራጭ ይሆናል። ትንሽ ቆይቶ በእርግጥ ድምፅ ማጉያ ሊመጣ ይችል ይሆናል። ሰዓት መጠቀም ስላለብን በጣም ሰዓት ገፍተናል። ቀሪው ያለውን ሰዓት እንደሚገባው ተጠቅመን የእግዚአብሔርን ቃል ተነጋግረን የሚረባንን ፍሬ እንድናፈራ ያስፈልጋልና ለዚሁም ቸሩ አምላካችን መድኃኔዓለም ሁላችን የሚርዳን። እንግዲህ ዛሬ በቤተክርስቲያናችን የአብይ ጾም ስድስተኛ እሁድ ነው። በሳምንት ደረጃ አምስተኛውን ሳምንት ጨርሰን ስድስተኛውን የምንጀምርበት ነውና በየአውደ ምሕረቱ በየቤተ ክርስቲያኑ እንደተማራችሁ ተስፋ አድርጋለሁ። መቼስ ቤተ ክርስቲያን ስንክሳር፣ ግጻዌ፣ ሃይማኖተ አበው የመሳሰሉ መጻሕፍትን ሰርታ ያስቀመጠች ምእመናን በየቀኑ በየሳምንቱ በየአዝማናቱ ሊማሩት መምህራን ሊያስተምሩት ካህናት ሊያገለግሉበት የሚገባውን ስርዓት ነውና ቤተ ክርስቲያን ያስቀመጠችልን። ስለዚህ በየቤተ ክርስቲያኑ ዛሬ በእርግጠኝነት ስለ ገብር ኄር ብዙ ነገር ተምረናል። እኛም ጧት እዚያ የምናገለግልበት ደብር ላይ ጉባኤ ስለነበረን ክፍል አንድ ትምህርት እዚያ ተሰጥቷል። ስለዚህ አሁን የምትማሩት ትምህርት ክፍል ሁለት ነው የሚሆነው። ክፍል አንዱን የት እናገኘው ካላችሁ እንግዲህ ያው ዘመኑ እንደምታውቁት የኢንተርኔት ዘመን ነው። ኢንተርኔት ላይ በፈለጋችሁበት መንገድ ልታገኙት ትችላላችሁ። ስለዚህ ትምህርታችን ከጠዋት የቀጠለ ነው የሚሆነው። ቅድም እንዳልኳችሁ ክፍል ሁለት ነው የሚሆነው። ጠዋት ትምህርታችን የነበረው አግብርት ኄራን፣ ታማኝ ባሮች የሚል ነበረ። የዛ ክፍል ሁለቱ አግብርት እኩያን፣ ክፉ ባሮች የሚል ይሆናል፣ ወይም ክፉ አገልጋዮች የሚል። የትምህርቱ መሰረታዊ ዓላማ ራስን መመዘን ነው። መጻሕፍትን መተንተን አይደለም ዓላማው። መጻሕፍትን መተንተን በእውቀት ለሚራቀቁ ሰዎች እንተውላቸዋለን። የትምህርቱ መሰረታዊ ዓላማ በመጻሕፍት መራቀቅ አይደለም። ገብር ኄር የተባለ እኮ እንትና ነው ለማለት አይደለም። ገብር እኩይ ክፉ ባሪያ የተባለ እኮ እንትና ነው ለማለት አይደለም። አንተ ገብር ኄር ነህ ወይስ ገብር እኩይ ነህ የሚለውን ነገር መለየት ነው። አንተ፣ አንቺ፣ እኔ ከየትኛው ነን የሚለውን ነገር ቁርጡን ማወቅ ነው። ከዛ በኋላ መሰማራት ነው። ገብር ኄር ከሆንክ እንዴት እንደምትጸና ማሰብ ነው። ገብር እኩይ ክፉ ባሪያ ክፉ አገልጋይ ከሆንክ ደግሞ እንዴት ከዚያ ክፉ ጎዳና እንደምትመለስ ማሰብ ነው። ስለዚህ አብዛኛውን ጊዜ በጣም የማዝንበት ጉዳይ ስላለኝ ነው። ለምን ቢባል አንዳንዴ እንደዚህ አይነት በዓላት ወይም እንደዚህ አይነት መታሰቢያ ዕለታት ሲመጡ ቁጭ ብለን ባለ አምስት የተባለ እገሌ ነው፣ ባለ ሎት የተባለ እገሌ ነው፣ ባለ አንድ የተባለ እገሌ ነው እያለን ሀተታ መስጠት ምንም ፍሬ የለው። ራስ ባለ አምስት ባለ ሁለት እያልክ የምትለው ከየትኛው ነህ ነው ጥያቄው። ከየትኛው ነህ? እሱ ነው መሰረታዊ ጥያቄ። ጠዋት የተማርነው አግብርት ኄራን፣ ታማኝ ባሪያ መስፈርቱ ምንድን ነው? ለመነኮሳት ሳይሆን ለዓለም ሰዎች። አንድ የዓለም ሰው ታማኝ ሰው የሚባለው ምን ሲኖረው ነው የሚለውን ጠዋት ጥቅልል ባለ መንገድ ለማነሳት ሞክረናል። እንዳልኳችሁ ያው ምንም አሁን ሁለተኛ ክፍል ሁለት የምትማሩት ክፍል አንዱን እንድትረዱት ስለሚያደርግ ባታገኙትም ትምህርቱን ችግር የለውም። አብዛኞቻችሁ ግን ኢንተርኔት ላይ ተጥዳችሁ ስለምትሉ ታገኙታላችሁ ብዬ ነው። አብዛኛው ሰው የኢንተርኔት ስራ ፈት ስለሆነን ማለት ነው። መሰረታዊ ጉዳዩ ግን
ታማኝ ባሪያ መሆን ማለት ምን ማለት ነው? ለእግዚአብሔር ታማኝ አገልጋይ መሆን ማለት ምን ማለት ነው? ሚለውን ነው ጠዋት ለመመልከት የሞከርነው። ትምህርቱ ያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም ስለመምጣቱ ከቅዱስ ማቴዎስ ወንጌል 28 ምዕራፎች 24 እና 25 ሙሉ ለሱ የተሰጠ ነው። ለዚህ ጉዳይ ምዕራፍ 24 ላይ ጌታ ዳግመኛ ከመምጣቱ በፊት ስለሚደረጉ ነገሮች፣ ስለ ምጽአተ ሐሳዌ መሲህ፣ ስለሚገጥመን ነገር፣ ይቺ ዓለም ስለምትሆነው ለቅድመ ጥንቃቄ ምዕራፍ 25 ላይ ጌታ ለፍርድ ሲመጣ እነማንን ነው የሚያጸድቅ እነማንን ነው የሚኮንን የሚለውን ቢያንስ በሶስት ለክቶ አሳይቷል። አንደኛው ልባም በሆኑና ሰነፍ በሆኑ በአምስት በአምስቱ በአስሩ ደናግል መስሎ መጀመሪያ አስተማረም። ከዚያ ቀጥሎ ራሱን በባለጠጋ በንጉሥ መስሎ ለባሮቹ ለአገልጋዮቹ አምስትም ሁለትም አንድም መክሊት ወይም ወርቅ ዲናር ሰጣቸው እና ከዛ በእነሱ ሕይወት አያይዞ ያስተምራል። በሶስተኛው ግን ግልጥ ብሎ ለፍርድ ስመጣ የምጠይቃችሁ እነዚህን ስድስት ጥያቄዎች ነው። ስለዚህ ታማኝ ባሪያ ማለት ስድስቱን ጥያቄዎች የሚመልስ ነው። እነዚሁም ስድስቱ ጥያቄዎች በዛው በማቴዎስ ወንጌል ምዕራፍ 25 ላይ ያሉ ናቸው። ጻድቃንን በቀኙ ኃጥአንን በግራው ወይም በምሳሌው አነጋገር በጎችን በቀኙ ፍየሎችን በግራ ያቆምና ጻድቃንን በቃለ ብፅዓን በቃለ ቡራኬ በምስጋና አነጋገር ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት፣ የአባቴ ቡሩካን ማለትም አባቴ መረጣችሁ፣ ኑ ወደ እኔ፣ ዓለም ሳይፈጠር ያዘጋጀውላችሁን መንግሥቴን ትወርሱ ዘንድ ለምን ታምናችሁ ተገኝታችኋል? በምን እስመ ረብኩ አብላዕክሙኒ፣ ተርቤ ብታገኙኝ ምን አደረጋችሁ? መሰረታዊ ጥያቄ ነው። ከነጋ የተራበ ያበለሰዋል አብልታችኋል። መሰረታዊ ጥያቄው እኮ ክርስቲያን ሀተታ አይደለም። ባለ አምስት የተባለ ገሌ ነው፣ ባለ ሁለት የተባለ ገሌ ነው አይደለም። ይሄማ የድንቁርና ስብከት ነው። በግልጽ ልንገራችሁ፣ የድንቁርና ስብከት ነው። ባለ አምስት የተባለው ገሌ ነው አትበለኝ። አንተ ከየትኛው ነህ? አንቺ ከየትኛው ነሽ? ምን ያደርግልሃል ባለ አምስት ሙሴ ባለ ሁለት ጴጥሮስ ብትለኝ? ይልቅስ ቅዱስ ሙሴን ቅዱስ ጴጥሮስ እንዴት መምሰል እንደምትችል ንገረኝ። እሱን አስብበት። ገብርሄር ታማኝ አገልጋይ ማለት ክርስቲያን ማለት ነው። ሌላ ምንም ትርጉም የለውም። አሁን እኮ ቤተ ክርስቲያን ጌታችንም እንድንረዳው በተለያየ መንገድ ያስረዱናል እንጂ ያው ዞሮ ዞሮ ክርስቲያን ስለመሆንና ስላለመሆን ነው። ስለዚህ የጠዋቱ ትምህርት ክርስቲያን ስለሆንን ሰዎች ሲሆን፣ የአሁኑ ደግሞ ክርስቲያን ስላልሆንን ሰዎች ነው። ነን ብለን የምናስብ ግን ስላልሆንን ሰዎች ነው። ስለዚህ ጌታ የአባቴ ቡሩካን ማለቱ በሌላ አነጋገር ክርስቲያኖች ማለቱ ነው፣ ክርስቶሳውያን ማለቱ ነው። ለምን? የተራበ የሚያበሉ ናቸው። እነሱ ክርስቲያን ማለት የተራበ የሚያበላ ነው። የተራበ ካለበላ ምን ትሰራለህ ታዲያ? አስቀድሳለሁ ቆርባለሁ አትበለኝ። አስቀድሰ ቆርባ አትጸድቅም። የተራበ ካለበላ አትጸድቅም። ማን ነገር አትጸድቅም ጨርሶ። ጌታ በፍርድ ቀን ቆርባሃል አምንሃል የሚባል ጥያቄ፣ እሱማ ጥያቄ ውስጥ አይገባም። ምክንያቱም አንድ ሰው ካልቆረበ ስጋው ደግሞ ካልተቀበለ ተጠምቆ ስጋው ደግሞ ካልተቀበለ በቀር ከመንገድ ውስጥ አይገባም። ያ የመንገዱ አንደኛ ምዕራፍ ነው። ንስሐ ገብቻለሁ አትበለኝ። ንስሐ መግባት ብቻውን አያጸድቅህም። ለምን? አንድ ነት ማወቅ አለባችሁ። እንኳን መንግሥተ ሰማያት መግባት ስጋው ደሙ ለመቀበል ንስሐ በቂ አይደለም። ይህንን ስንቶቻችን እናውቃለን? ደህና ዋላችሁ። ስጋውን ደሙን ንስሐ ገብቶ ብቻ ሳይሆን መልካም ስራ ሰርቶ መቀበል እንዲገባ ቤተ ክርስቲያን ታስተምራለች። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ በቅዳሴ ጊዜ ካህኑ ቅድሳት ለቅዱሳን ይላል። ቅድሳት ስጋው ደሞ ነው ብለናል፣ ታስታውስ እንደሆነ። እንዴት ዋላችሁ? ዛሬ ሁለት ሳምንት ስንማር ትምህርታችን ርዕስ ቅድሳት ለቅዱሳን የነባረልም። ቅድሳት ማለት የጌታ ቅዱስ ስጋው ክቡር ደሙ ነው። ለማን ይገባል ንገሩኝ እንጂ። ለቅዱሳን ለንጹሐን አላለም።
አንድ እንድታውቁት የሚያስፈልገው ነገር ንጹሃን ከቅዱሳን ዝቅ ያሉ ናቸው። ይሄን እንድታውቁት ገብቷችኋል? ንጹህ ማለት ወይ ኃጢአት ያልሰራ ወይ ኃጢአት ሰርቶ በንስሐ የታጠበ ማለት ነው። ይሄ ግን በቂ አይደለም። ቅድሳት ለንጹሃን አይደለም። ቅድሳት ለምን ተናገሩ እንጂ በደንብ በሉት፣ ለቅዱሳን። ቅዱስ ማለት በንስሐ ታጥቦ እንደገና መልካም ስራ የሚሰራ ሰው ነው ቅዱስ ማለት። ለዛ ነው ጌታ በፍርድ ቀን ንስሐ ስለገባ የአባቴ ቡርካን ነው ይላል ንገሩኝ አይልም። ስጋዬን ደሜን ስለበላህ እና የአባቴ ቡሩክ ይላል አይልም። ምንድን ነው የሚለው? እሱንም ማድረግ ግዴታችን ነው። ከእሱ በኋላ ግን ጌታ የሚጠይቀው እስመ ርኅብኩ፣ ርቦኛል ይላል ጌታ። በነገራችሁ ላይ ዛሬ በመላ ሀገሪቱ በደቡብ ክልልም በኦሮሚያም በአማራ ክልልም በትግራይም በቤንሻንጉልም ይሄ ሁሉ ሰው ተርቦ መብላት ይቅርና ተውት። ኧረ እንደው እዛ ማዶ ተውተ ጎረቤታችኋል የተራበ ሰው ትዝ ይላችኋል? ትዝ ይለናሉ። ቁርስ በልተን ምሳ ስንደግም ቁርስ የሌለው ሰው እንዳለ ትዝ ይለናል። ምሳ በልተን እራት ስንደግም ስናማርጥ ጠዋት የበላሁትን ማታ ለምን ደግመሽ አቀረብሽልኝ ብለን ስንል ትንሽ የቀረበው እንጀራ ላይ ነጭ ነገር ሽበት ምንድን ነው የሚባለው? እንደ መሻገት ያለ ነገር ካየን እንደ እብድ አይደል የሚያደርገን? የሻገተ እንጀራ ብርቅ የሆነበት ሰው እኮ በየመንገዱ አለ። ምናችን ነው ክርስቲያን? ጳጳስ ነኝ የምትለኝ፣ ቄስ ነኝ የምትለኝ፣ ሰባኪ ነኝ፣ ዘማሪ ነኝ፣ አገልጋይ ነኝ፣ ሰነት ተማሪ ነኝ የምትለኝ ምን ፍሬ አለ? ከገሃነመ እሳት የሚያድን ምን አለ? ማንስ አለ? ጠዋት ታማኝ ባሮች የሚባሉት መስፈርታቸውን አራት ነገሮች አውጥተናል አይደለም? ቤተክርስቲያን የምታስተምረው ሰው በፍርድ ቀን በእግዚአብሔር ፊት ገጽ እንዲያገኝ ከፈለገ አንድ ፍቅር ሊኖረው ይገባል፣ ሁለት ንስሐ ገብቶ ስጋ ወደሙ የሚቀበል ሊሆን ይገባል፣ ሶስት አስራትና ምጽዋት የሚያወጣ መሆን አለበት። አሁን የቤተክርስቲያን ህጓ ተከናወነ ይባላል። ገብቷቸዋል? ጌታ ምን አዘዘ? የህግ ሁሉ ፍጻሜ ምንድን ናት? ፍቅር ነች አይደለም? ማንን መውደድ? ባልንጀራን መውደድ፣ የሰው ልጅን ሁሉ መውደድ። እስላም ነው ክርስቲያን ነው ጥቁር ነው ቀይ ነው ሀብታም ነው ድሃ ነው አይደለም፣ መውደድ። መውደድ ግን በከንፈር አይደለም። መውደድ ምንድን ነው መገለጫው? መውደድ መገለጫው ስድስቱ ግጋት ናቸው። ጌታ በነገራችሁ ላይ ጌታችን ነዳያን ተርበው ከማለት ይልቅ ተርብ የሚል ለምን ይመስላችኋል? እንዴት ዋላችሁ? ተርብ የሚል ለምን ይመስላችኋል? ሁለቱም ምክንያት ብቻ ልንገራችሁ። አንደኛው ምክንያት ሰው ሲርበው እኛ ይሰማናል። የፈለገ ደግ ቢሆን የሌላ ሰው ረሃብ የሚሰማው ሰው አለ? እናት እኮ የልጇ ረሃብ ታዝናለች፣ ትገምት ይሆናል እንጂ ረሃቡን የልጇን ረሃብ እናት መረ ምክንያቱም ረሃብ ሊስ ብቸኛው የሰው ረሃብ ረሃቡ ነው የሚሰማው እግዚአብሔር ነው። ለምን ፍጡሩ ነን። እናት ምን ብትወልድ አባት ምን ቢያሳድግ እግዚአብሔር የሚሰማውን አይነት ስሜት ሊሰማው አይችልም። እግዚአብሔር ስሜት ይሰማዋል ለማለት ሳይሆን ርኅራኄውን መግለጥ ነው። አንድ ሁለተኛ፣ ጌታ ተርብ የሚል ስጋችን ተዋሂዷል። ገብቷቸዋል? ጌታ የተዋህደው ስጋ የማን ስጋ ነው ንገሩኝ። በዛ ምክንያት የእኛ ረሃብ በደንብ ይሰማዋል። ስለዚህ ድሆች ተርበው በማለት ፈንታ ተርብ ይላል። ምን በነገራችሁ ላይ ጌታችን ፍቅሩን የገለጠበት መንገድ እኛን መመገብ ነው አይደለም? ምንድን ነው የመገበን? ጠዋት እያልን ነበራል። መኑ ዘርእየ መራዌ ዘይጠባ ስጋሁ በጊዜ ከብካቡ። ሰርግ ደግሶ በሬ ሳይሆን ላም ሳይሆን በግ ሳይሆን ራሱን አወርዶ አወራርዶ እኔም ብሉኝ የሚል ሙሽራ አይታችሁ ታውቃላችሁ? ይህንን ያለ ሙሽራ ክርስቶስ ብቻ ነው መድኃኔዓለም። እንዲህ ያለ ቅዱስ ባስልዮስ መኑ ዘርእየ መራዌ እንዲህ ያለ ሙሽራን ወዘ የተበላ ለግሙራን ለአንድ ቀን አይደለም ተመገቡት ያለን ለመቼ ነው? ለዘላለም። ስለዚህ ፍቅሩን የገለጠ በመመገብ ነው። ሰው ነው መውረዳችን የሚታወቀው ስንመግበው ነው። ለዛ ነው የተራበ የተጠማ የታረዘ የታመመ ያዘነ የታሰረ እንግዳ የሆነ ሰው ላይ የምናደርጋት ጠብታ ቸርነት ሁሉ ታውቃላችሁ። አበው ምን ይላሉ? ለድሃ ስታጎርስ ክርስቶስን ማጥገብህ ነው። ስታለብስ በክርስቶስ መድኃኔዓለም ጀርባ ላይ ልብስ ማድረግህ ነው። ስለዚህ ምጽዋት ካልሰጠን
ዞሮ ዞሮ ድነት የለ። ስለዚህ ፍቅር አለች፣ ከዛ አስራትና ምጽዋት፣ ከዛ ንስሐና ስጋው ደግሞ አለ። ስለዚህ እንድናስበው የሚያስፈልገው ነገር ጌታ አምስት ሰጠ፣ ሁለት ሰጠ። እንዲያው እውቀት ትፈልጋላችሁ? እውቀት የምትፈልጉ ከሆነ እስኪ ያልተጻፈ አንድም ታልንገራችሁ። በነገራችሁ ላይ ብዙ ሰው ተራቀቀ መስሎት እያነበበ ብዙ ነገር ይላል። እውቀት ተጽፎም ተነግሮም አያልቅም። በመጀመሪያ ደረጃ ባህር ነው። እንኳን መንፈሳዊው ስጋዊ እውቀት እንኳን ጨልፈ ጨልፈ አትጨርሰው። ለምሳሌ ስለ ታማኝ ባሮችና ስለ ክፉ ባሮች አንድምታ ከፈለጋችሁ እንደ መጽሐፍ ቅዱስ ላይ ከተጻፈው ወይ ጠዋት ላይ በየደብሩ አስተምሯችሁ ከሆነ ባለ አምስት የተባለ ጳጳስ ነው፣ ባለ ሁለት ቄስ ነው፣ ባለ አንድ ዲያቆን ነው፣ ባለ አምስት ሙሴ ነው፣ ባለ ሁለት ጴጥሮስ ነው፣ ባለ አንድ ይሁዳ ነው፣ እንደዚህ እንደዚህ ከሚለው ውጭ ሌላ ሀተታ ከፈለጋችሁ ልጨምርላችሁ። እውቀት ከሆነ የምትፈልጉ ለምሳሌ አግብርት፣ ቴታር፣ ሄራን የተባሉ መላእክት ናቸው። ታማኝ ባሮች ደህና ዋላችሁ። መላእክት ሳያመሰግኑ ላይ ያውቃሉ? ንገሩኝ እንጂ። ስለዚህ ታማኝ ናቸው አይደሉም? አላመሰግንም ብሎ ከነሱ የወጡ አጋንንት አሉ አይደለም? እነሱ ምንድን ናቸው? ክፉ ባሮች ናቸው። ክፉ ባሪያ ማለት ሰይጣን ነው። ሌላ ማን አለ? ዛሬ አንተ ክፉ ባሪያ ከሆንክ በሌላ አነጋገር ያው ጋኔን ሆነሃል ማለት ነው። በነገራችሁ ላይ አጋንንትን የሚያስንቅ ሰው አይደለ አብረን የምንኖረው? ብዙ አጋንንትን የሚያስንቁ ሰዎች አሉ አይደል? በሀገራችን ስለዚህ አንድም ብለን የምትተረጎመው ትርጓሜ ነው፣ ተጽፎ አታገኘው። ከአባቶቻችን የተማርነው እውቀት አያስፈልግም። ልቀጥልል እችላለሁ። አግብርት ሄራን የተባሉ አዳምና ሔዋን ናቸው። አግብርት እኩያን የተባሉም አዳምና ሔዋን ናቸው። እንዲህ ብዬ የምተረጉምልሃለሁ ከፈለግ። ደህና ዋላችሁ። አንድ ሰው በአንድ ጊዜ እንዴት ታማኝና ክፉ ሊሆን ይችላል ብለህ ትጠይቀኝ ይሆናል። ታማኝ ባሮችም አዳምና ሔዋን ናቸው፣ ክፉ ባሮችም አዳምና ሔዋን ናቸው። ለምን በለኝ፣ በሁለት እተረጉምልሃለሁ። አንደኛ መጀመሪያ ታማኝ ነበሩ 7 ዓመት ኋላ አምላክነትን ሲሹ ምን ሆኑ? መጀመሪያ ታማኝ ኋላ ክፉ ሆኑ። አንድም አዳምና ሔዋን ጻድቃንን ወልደዋል አይደል? ሀጣንንም ወልደዋል። ንገሩኝ እንጂ። አረ ንገሩኝ። አረ በደምብ ንገሩኝ። ስለዚህ የአዳም ልጆች አግብርት ሔራንም የአዳምና ሔዋን ናቸው፣ አግብርት እኩያንም የአዳምና ሔዋን ናቸው። ትቀጥላለህ። አግብርት ቴታር ሔራን የተባሉ ጻድቃነ ብሊት ናቸው። እነ ኖህ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ናቸው። አግብርት እኩያንሳ በዘመናቸው የነበሩ ሀጣን። አግብርት ሔራን ማን ናቸው? ታማኝ ባሮች፣ ነቢያት። ክፉዎቹሳ ነቢያት አስብ። ታማኝ ባሮችሳ በአዲስ ኪዳን ለማን ነበሩ? ሐዋርያት። ክፉ ባሮችሳ ቢጽ ሐሳውያን፣ ሐሰተኛ ወንድሞች ወይም መናፍቃን ማለት ናቸው። በዘመነ ሰማይታት አግብርት ሔራን እነማን ነበሩ? ሰማይታት። አግብርት እኩያን ገዳዮቻቸው። በዘመነ ሊቃውንትስ አግብርት ሔራን እነማን ናቸው? ሊቃውንት። አግብርት እኩያንስ መናፍቃን። በዘመነ ጻድቃን አግብርት ሔራን እነማን ናቸው? ጻድቃን። አግብርት እኩያንስ የዘመናቸው ሀጣን። ዛሬሳ አግብርት ሔራን እነማን ናቸው? እንጃ። አግብርት እኩያንስ እኔና እናንተ። ደህና ዋላችሁ። ታማኝ ቸር። እኔ የሚገርማችሁ ነገር አንድ አስቡት እናንተ፣ አሁን እስኪ ለራሳችሁ አስቡ። ክፉ ባሪያ ነኝ ነው ወይስ በጣም ታማኝ ባሪያ ነኝ ብላችሁ ነው የምታስቡት? ለምሳሌ አንድ ውሻ ለጌታው በጣም ይታመናል አይደለም? አንድ ጻድቅ ካልተሳሳትኩኝ አባ ጴሜን ይመስሉኛል፣ ትህትናቸው በጣም ግሩም ነው። እና አህያ ብሎ ሲሰድባቸው ማለት ለማበሳጨት ነው። ደስታ ደህና ዋላችሁ። አህዮች ብትባሉ ደስ ይላችኋል? ከፋናል አይደለም? እሳቸው ለምን ደስ ያላቸው ይመስለኛል? አይ ያለ መጠን የከፋ ረከኝ። እንዴት? አሃ አህያ ቢያንስ በሶስት ነገሯ ትመሰግናለች። መጀመሪያ ጌታና እናቱ ስደት ቢወጡ ለመሸከም ማን ተመረጠ? አህያ። ጌታ ጌትነቱን መግለጥ ቢፈልግ በወሳና ከፍጥረት ሁሉ ለመቀመጥ ማንን መረጠ? አህያን መረጠ። እሱ ብቻ አይደለም፣ እውነት ለመናገር በገጠር በጣም አገልጋይ ከሚባሉ እንስሳት መካከል በየቀኑ መከራን የምታይ ማን ናት? አህያ። በእውነት ሲመቷት መታችሁኝ ትላለች። ምን ያሳያል? ትዕግስት። ሁለተኛ አህያ ምንስ ቢሏት ክፉ ትመልሳለች? ከሁሉ በላይ ሰርታ ትመሰግናለች ወይስ መሰደቢያ ናት? መሰደቢያ አይደል? በዚህ ምክንያት አህያ የጻድቃን ምሳሌ ናት። ከመ እንተ እድግት ነፍስቶሙ ለጻድቃን፣
የጻድቃን ሰውነታቸው አህያን ትመስላለች። ታጋሽ፣ ሁሉም ቢያሸክማት ምትሸክም፣ ክፉም ማትመልስ፣ በዚያው ላይ ግን ሲያድላት ፈጣሪ ምትሸክም። አለ አልተሳካልኝም ብሎ ቀየረና ውሻ አለው። ዛሬ ውሻ ብንበል ይከፋናል አይደለም? አይ የባሰ ሆነ መጣው። ከፋ ረከኝ በጣም ነው። ለምን ከልብስ ያምር ጊዜው። ውሻ ማንን ያውቃል? ጌታውን ያውቃል። ጌታውን ማወቅ ብቻ አይደለም፣ ለጌታው ፍጹም ታማኝ ነው። እኛ ጌታችን እናውቃለን? ታማኝ ነን? የውሻን ያክል ታማኝነት እንኳን የለንም እኮ ታውቃላችሁ። እና አንድ አባት በበረሃ ተቀምጠው እያለ ሰይጣን ሊያሳስታቸው መጣና በፍርድ ቀን በጎችን በቀኝ ፍየሎችን በግራ ጌታ ያቆማቸዋል ያለውን ተርጉምልኝ እስኪ አለው። ለምን ጻድቅ ሰው ነው ባህታዊ ሰይጣን መጥቶ ነው። በፍየል ከተመሰሉት አንዱ እኔ ነኝ፣ በበግ የተመሰሉት ግን አላውቅልም ወይድልኝ። ጥሩ ነው አይደል? ደህና ዋላችሁ። በፍየል ከተመሰሉት አንዱ በሉ እንጂ በደንብ በሉ። አዎ በበግ የተመሰሉትን ግን አላውቅልም ወይድልኝ። ለምን? እሱ የሚያውቅ ማን ነው? እግዚአብሔር ብቻ ነው። በነገራችሁ ላይ እግዚአብሔር ጻድቃን ናቸው ብሎ ከነገረን፣ አሁን ጻድቃን ሰማዕታት ብለን የምናከብራቸው እግዚአብሔር ጻድቃን ናቸው ብሎ በወደደው መንገድ የነገረን ናቸው እንጂ በዘመናችን እገሬ ጻድቅ ነው ይጸድቃል፣ እገሬ ኃጢአተኛ ነው ይኮን አትበል፣ አይምሰልህ። አንተ የምታጸድቀውን እግዚአብሔር ሲኦል ሊጥለው ይችላል። ለምን? ሰውና እግዚአብሔር አንድ አይነት አይን የላቸውም። እግዚአብሔር የሚያየውን ብዙ ጊዜ እኛ ተቃራኒ ነው የምናይ። ለምን? እግዚአብሔር ከእኛ ጋር ስለሌለ፣ እኛ ከእግዚአብሔር ጋር ስለሌለን። ስለዚህ እንዲህ እያሉ መተርጎም መቀጠል ይችላል። መሰረታዊ ጥያቄ እንዳልኳቸው የመጨረሻው ነው። አሁን እኛ ከታማኞቹ ነው ከክፉዎቹ ነው ከተባለ ሀተታ አያስፈልገውም። ምክንያቱም ታማኝ ባሮች የሚባሉት አንድ ሰው ታማኝ አገልጋይ የሚባለው በአንድ መስፈርት ቅድም የነገርኳችሁን ፍቅር ገንዘብ ማድረግ፣ ሰውን መውደድ፣ እርስ በርስ መዋደድ። ቀላልም ነው ከባድም ነው እንዳያያዛችን ነው። ቀጥሎ ንስሐና ስጋ ወደሙ ነው። ቀጥሎ አስራትና ምጽዋት ነው። ከዚያ ግን ሌላኛዋ ታማኝ ለመሆናችን መገለጫ አድርገን የምናቀርባት ነገር ምንድናት ካላችሁ፣ ውሻን እንኳ ታማኝ የምንለው ሁልጊዜ ከጌታው ብር ነው አይደል የሚገኘው። ደህና ዋላችሁ። ሰማችኋል? እኔ እንኳን በድምፅ አጓዝ ብዬ ብጮህ የምሰማለሁ እንደሚሰማችሁ አውቃለሁ። ለውሳጣዊ ልቡናችሁ ነው ይሰማችኋል ምለው የኛው ጆሮችማ ካልታመመ ይሰማል። ለውሳጣዊ ልባችሁ እየተሰማችሁ ውሻ ሁሌ የሚገኝ የት ነው? አውደልዳዩን ውሻ ማለት አይደለም። የግንቦተ ሰኔ ውሻ አይገኝም ከጌታው በር። የግንቦተ ሰኔ ውሻ ሴት ውሻ ሲከተል አይገኝም። አብዛኛው ግን አብዛኛው ውሻ የት ነው የሚገኘው? ከጌታው በር ላይ ነው። የእኛ የጌታችን በር የት ነው ንገሩኝ። እሱ እኮ የታማኝነት መገለጫ ነው። ፍትሐ ነገሥት ምን ይላል? አንቀጸ ጸሎት ላይ ሰው የአልጋ ቁራኛ ካልሆነ በቀር በነግህና በሰርክ ወደ እግዚአብሔር ደጅ መምጣት አለበት። ሲነጋና ሲመሽ በጧትና በማታ መሳለም አለበት። ይህን ካላደረገ ከቤተ ክርስቲያን ከምዕመናን አንድነት የተለየ ነው ተብሏል። ስለዚህ ከደጁ መገኘት እኮ አንድ ትልቅ ነገር ነው፣ የሚመሰገን ነገር ነው ከደጁ መገኘት። ስለዚህ ርዕሳችንን ጠቅልል አድርገን ወደ ነገረ ቅዱሳን እንድንመለስ አግብርት እኩያን የተባሉትን ድጋሚ ልዝርዝርላችሁ። ከነዚያ በምን እንደምንሻል እንድናስብ፣ ክፉ ባሮች የተባሉ መጀመሪያ አጋንንት ናቸው ብለናል አይደለም? ነገሩኝ፣ አጋንንት ናቸው። አጋንንት መገለጫቸው ምንድን ነው ካላችሁ፣ የአጋንንት መገለጫ አንደኛ ሐሰት፣ ሁለተኛ ትዕቢት፣ ሶስተኛ ምቀኝነት። እነዚህ በጣም ሶስቱ እንዳትረሷቸው። አሁን ሶስቱ የሌለው ሰው ሶስቱኛ ጋር አሉ የሉም? በስመም ስለዚህ አጋንንት ነው ማስተምር ማለት ነው። እስቲ መድኃኒዓለም ይማረን። ምክንያቱም ሰው ክርስቶስን ልንመስል ተፈጥረን እንዴት ጠላትን እንመስላለን? እኔ ይገርመኛል። ጠላት ቅድም የጠቀስኩላችሁ ጸላይ ሰናያት ሶስት መገለጫ አለው ብለናል አይደለም? ምን ምን አለን? አንደኛ ሐሰት፣ ሁለተኛ ትዕቢት፣ ሶስተኛ ምቀኝነት። ዛሬ ቤተ እንኳን ሌላ ቤተ መቅደሱን ምኑን ሞሮት ያለ ይሄ ነው እኮ አይደል? ከትንሹ እስከ ትልቁ ድረስ የመጀመሪያው ነገር ትዕቢት። የሰይጣን ትዕቢቱ ፍጡር ነው ቢሉት ምንድነኝ አለ? ፈጣሪ ነኝ። መሐረኒ ሕገ ትሕትና ዘያፈሪ ጽድቀ
ትዕቢትሰ ሰይጣነ አውደቀ መልክአ ግብር መንፈስ ቅዱስ ላይ። ጽድቅን የሚያፈራ ትሕትናን አሳድርብኝ። ትዕቢትማ ሰይጣንን አውድቆ ጥሎታል፣ አዋርዶታል። ስለዚህ እስኪ አስቡ፣ ታማኝ ባሪያ ነው። ክፉ ባሪያ ማለት የሚታበይ ነው። ደግሞ እኮ ትዕቢታችን ባልንጀራችን ጋር ብቻ አይደለም፣ ፈጣሪም ጋር ጭምር እኮ ነው ትዕቢታችን። ለምን ትዕቢተኛ ሆንን? ለምን መጽሐፍ እንዲህ ይላል፣ ምንት ብከ ዘኢነሳይከ እምካሊከ ወምንት ብከ ዘኢኮነ ውሁበ። ነና ዋላችሁ። እስኪ ምጽዋት ያልሆነ አንተ እኮ ነዳይ ነህ፣ ለማኝ ነህ እኮ፣ ለማኝ ይኮራል። እስኪ ምጽዋት ያልሆነ የአንተ ነገር ስጠኝ። ምንድን ነው? አይንህ ምጽዋት ነው አይደለም? ንገረኝ እንጂ። ታዲያ በምጽዋት አይን ለምን ትኮራለህ? 12 አካልህን ፈጥሮ እንካ ብሎ መጽውቶ የሰጠህ እግዚአብሔር እኮ ነው። ለምን ትታበያለህ? ጸላይ ሰናያት አነ ፈጣሪ ሆሙ ለሉ ፍጡራን፣ እኔ እኮ እነዚህን መላእክት እኔ ነኝ የፈጠርኳቸው ብሎ ተናገረ። ቅዱስ ገብርኤልና ቅዱስ ሚካኤል መላእክት ተከራከሩት፣ ከዚያ አሳፈሩት፣ እግዚአብሔር ተገለጠ። ኋላ አንተ እንደኛ ከሆንክ ፍጠርና አሳየን አሉት። እፈጥራለሁ ብሎ እጁን ከእሳት ያስገባ ላጥ አድርጎ በለው፣ ውይ ብሎ አወጣው። እግዚአብሔር ግን ቸር ነው፣ አዳነው። ኋላ ቆይቶ በቃ ስለዚህ በተግባር ሳይሆን በማሰብ መፍጠር ይችላል ብሎ በልቡ ስለ መፍጠር ሲያስብ ልቡ ውስጥ እሳት ገብታ ላጥ አድርጋ በላቸው። አሁንም ውይ አለ። እግዚአብሔር ቸር ነው፣ እሱንም አዳነው። በነገራችሁ ላይ አንድ ነው ተወቁ፣ ሰይጣንን የማያጠፋው የምትሉ ሰዎች መጀመሪያ ሰይጣን መጥፋት ካለበት መጥፋት ያለብህ አንተ ነህ። ምክንያቱም በምን ትሻላለህ ከሱ? ቅድም ብለናል አይደል? እርሶ ትዕቢተኛ፣ አንተም ትዕቢተኛ። ደግሞ አንዳንድ ሰው ምን ይላል? ሰይጣን አሳስቶኝ። አንዲት እህት አለች ውጭ ሀገር ነው የምትኖርና ሰው የሆነ ነገር አጥፍቶ ሰይጣን አሳተኝ እንዳትል፣ ይሄ መከረኛ ሰይጣን ዕዳ ገብቶ የልብህን ሰርተህ ሰይጣን አሳስቶኝ። የት መጥቶ ነው ያሳሳተ? ደህና ዋላችሁ። የት መጥቶ ነው ያሳሳተ? አይ እንደሱ የምትል ከሆነማ እሱ እየጋለበ እንደሆነ ታውቃለህ ማለት ነው። ነው ሰይጣኔን አታምጦ ይላል ደግሞ አንዳንድ ሰው አይደለም። ምን ያመጣዋል? ልብ ውስጥ ተቀምጦ አይደል ያለ? የት ይመጣል ደግሞ? ኪሱ ውስጥ ተቀምጠ አይደል ያለው? ስለዚህ እስኪ ትሁት ስለመሆን ትንሽ እናስብ። ትሁት መሆን ማለት ስራ ፈት መሆን ማለት አይደለም። ለምሳሌ የቤተ ክርስቲያን ጥበቃ አለ አይደለም? አለ የለም? ትሁት ሆነ ማለት ቤተ ክርስቲያኗ ስትዘረፍ ዝም ብሎ ማየት አለበት? ዘራፊውን ሊቀጣው ይገባል አይደለም? ይሄ ትሕትናውን ያፈርስበታል? አያፈርስም። ስራውን ነው እየሰራ ያለው። ወታደር ድንበር ቢጠብቅ ትዕቢተኛ አይባልም። ይህን ማወቅ አለባችሁ። ትሕትና ነው ብለህ ወንድም እየተገፋ ቤተክርስቲያን፣ ሀገር እየተገፋች አልፋ አትሄድ። ትሕትና ማለት ራስን በሚመለከት ነው እንጂ ቤተክርስቲያንን በሚመለከት ጉዳይ አይደለም። ወንድምህን፣ ሀገርን በሚመለከት ጉዳይ አይደለም። ትሑታን እንሆን። ክፉ ባሮች መሆናችን የተገለጠ በዚህ ነው። ሰው እኮ የሚኮራበት ቢያጣ ዘመድ ቆጥሮ ከንቲባው የኔ የአጎቴ የሚስቱ ወንድም ምናምን ብሎ የሚቆጥር ሰው አለ። ለትዕቢቴን ያክል ከንቲባው ለራሱ የሚመካበት ነገር የለውም እንኳን አንተን ሊያስመካ። ደህና ዋላችሁ። በዚህ ዓለም የሚያስመካ ነገር አለ? በእውነቱ እንደ ጥላ እኮ ነው፣ ደግሞ ውሸት ነው። ከመጽሙ ዘይሰቲ በህልም በህልም እንደሚጠጣ ሰው እኮ ነው። በነገራችሁ ላይ በህልም ጠጣችሁ ረክታችሁ ስትነቁ እንኳን ልትጠጡ ጥማታችሁ ብዙ ጥፍ ሆኖ ነው የምታገኙት፣ የውሸት ስለሆነ ማለት ነው። ሁለተኛው ክፉ ባሪያነቱ የጸላይ ሰናያት የተገለጠበት ውሸት ብለናል፣ ሐሰት። ራሱ ቅዱስ ዳዊት ምን ይላል? ወሐሰት ርእሰ አመጻ፣ ውሸት የአመፀኛነት ሁሉ ራስ ናት። ምክንያቱም የመጀመሪያው የዚህ ዓለም ኃጢአት እሷ ስለሆነች ሄኖክ አመፃ ወጻት መዛግብት ያ አመፃ ማለትም ውሸት ከማደሪያዋ ከሰይጣን ወጣች። ይለን ላለመዋሸት ጥረት ማድረግ አንችልም? ልንሞክረው አንችልም? እስኪ በየቀኑ አሁን እኮ ስለ ትዕቢት፣ ስለ ትሕትና፣ ስለ አለመዋሸት የምንነጋገር እኮ አሁንም እንደ እውቀት እያደረጋችሁት ከሆነ እንደው በቸሩ አምላክ እንደው ብትሆኑ ነው የሚሻለኝ። ለምን በከንቱ ለፈልፋለሁ? ላለመዋሸት ጥረት እናደርግ እስኪ። እዚህ በፊት ነግሬያቸው ይሆናል ሞባይል ከመጣ በኋላ ውሸት
በጣም ጋሽዋል። ይሄ ዋጋ ግሽበት የሚባላል አይደል? በጣም ጋሽዋል። እንደ ልቡ ነው የሚዋሽ ሰው በሞባይል ከመጣ እና አንድ ቀን ከዛው ቤተክርስቲያን አካባቢ ያሉ እንደ ቤተሰብ ማቀርባቸው አሉና እንዲሁ የቤተሰብ ቀልድ አላል ከበር ላይ ቆሞ የማህበረ ጸሎት የሚደረግ ነበር እና ማህበረ ጸሎት ዘገየብን ብሎ በጣም ተበሳጭቷል። ያው የቤተሰብ እንደ ቀን ለማበሳጨት የት ነህ ሲሉ ፒያሳ እላለሁኝ፣ ግን እኮ በራቸው ነው ያለሁኝ። ለካ ከጀርባ የጉባኤ ተማሪ አለች እየሰማች ዞር ስል ራሷን ይዛለች። መምህሩ እየዋሹ እኔ እንኳ ቀለድኩ ብዬ ነበረ፣ ግን እውነትም ስህተት ነኝ። ለቀልድስ ቢሆን ምን ብዬ ላስረዳት? ኧረ የቀልዴን ነው እንዳልላት። አጓጉል ደግሞ ታውቃላችኋል፣ አንዳንድ ሰው ለማስረዳት ሲሞክር ስህተቱ ይገንበታል በጣም። ስለዚህ ልክ አለ አይደለም? አንዳንድ ጥሩም ሆነ መጥፎ ጠረን፣ ሽቶም ሆነ ቆሻሻ ነገር ሲነካኩት ይገናል አይደል? ዝም ነው የሚሻል። አለፍ የሌልኩ ዝም ብዬ እዛ ውሸታም ትበለኝ ችግር የለውም ይገባኛል። ከጥቃቅን ነገሮች ጀምሮ ለምን እንዋሻለን? ለምን እንዋሻለን? በነገራችን አንድ ነገር እንድታውቁ የሚያስገርመኝ ነገር ከኛ ይልቅ የፈረንጆች አንድ ባህል የሚገርመኝ አለ። ፈረንጅ እንድታምኑ በጣም ብዙ ርቀት እንደመኔ እንግዲህ ፈረንጅ ምላችሁን እኔ በማውቀው ልክ ነው። እንግዲህ እናንተ የምታውቁት ፈረንጅ ደግሞ ሌላ ካለ እናንተ ትነግሩኛላችሁ። እኔ በማውቀው ልክ በጣም እንድታምነው ብዙ ጥረት አያደርግም፣ ይነግራል። ብታምን ባታምን ያንተ ጉዳይ ነው። በነገራችሁ ላይ ሰዎች ለምን እንዲያምኑን እንፈልጋለን? ከመነሻው መታመን ያለብን ለማን ነው? ከዛ ያለው እኮ ትርፍ ነው። ቢያምነኝ ባያምነኝ እኔ ምን አገባኝ? የእሱ ፈንታ ነው። እኔ የምታመነው ለእግዚአብሔር እውነት፣ ቀጥሎ ለራሴ ነው። ከዛ በኋላ ሌላ የምታመንለት ነገር የለኝ። ምን ብዬ እታመንለታል? ለምሳሌ ባለትዳር፣ ለሚስት መታመን እኮ ግዴታ አይደለም። ለራሴ ካልታመንኩ፣ ለፈጣሪ ካልታመንኩ ለእሷ እንዴት ብዬ እታመናለሁኝ? ሚስት ላል ባል ለፈጣሪው ከታመነ ለሚስቱ ታመን አይደለም? ንገሩኝ እንጂ በቃ ከዚህ በላይ ምን አለ? ከዚህ ለምን ለምን የሚገርመው ነገር ጠዋት አንዲት ኩታራ ማላችሁ እንደው ቤተክርስቲያን ልትሳለ መጣ። ደህና ደግተኝ ያለ እግዚአብሔር ይመስገን እና እንደዚህ እንደዚህ እኮ ተፈጠረ ብዬ ስል ምንም ሳልላት ማርያምን ወይ ላቴ ስባት አንቺ ልጅ ስርዓት ያዥ፣ ሚካኤልን የእውነቴን ነው አንቺ ስርዓት ያዥ፣ ገብርኤልን በይ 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 ምንድን ነው ችግርሽ? እኔ እኮ አላምንሽም አላልኩም፣ በቃ ውጭ ልቀጥኝ ዋ የመሀላ ምንጩ ውሸታምነት ነው። በመጀመሪያ ደረጃ መታመንን የሚፈልግ ሌባ ነው። ደህና ዋላችሁ። መታመንን አጠብቆ የሚፈልግ ሰው ሌባ ነው። ሲጀመር ለምን መታመን ትፈልጋለህ? ቢያምን ባያምን የራሱ ጉዳይ እኮ ነው። ቅድም የፈረንጅ ቃል ያልኳቸው ይነግርሃል። ብታምን ታምናል፣ ባታምን ምንድን ነው የሚልህ? ኧረ እንግሊዝኛው አስከባድ ነው። ጎቱ ሄል አይደል የሚልህ? ገሃነም ግባ ከፈለክ ይላል አይደል? እንደዛ እንድንል አይደለም። እነግርሃለሁ፣ ማመን አለማመን ያንተ ፈንታ ነው። እንኳን ሌላ አሁን ቀልቀለ ነገሮቻችን እድሜ ለመደበቅ ብላችሁ በጣም ብዙ ርቀት ትሄዳላችሁ። እድሜያችሁ ቢደበቅ ቢገለጥ ምንድን ነው ጉዱ? እሺ ደብቁም፣ ውሸት ነው አይደል? እሱ በውሸት ላይ መሀላ ለምን ትጨምሩበታላችሁ? ማርያምን ላቴ ስብሐት ለምን? ኋላ ይሄ ነገር ሄዶ ሄዶ ከምን ገባ ለመደና ሰባኪ እያስተማረ ኧረ እመቤቴን ይላል እያስተማረ ኧረ በገምለክ እባክህን ኧረ እንደዚህ ተራቀኩ እያለ አንዳንዱ ተማሪው አዛኘን ይላል። አንተ እባክህ ዞር በል ወሬኛ። እንዴ አትማሉ አላለም ጌታ? ኢትመሃሉ ከቶሆኑ አትማሉ አለና መኒ እወ እወ ወመኒ አልቦ አልቦ፣ እውነት ቢሆን እውነት፣ ሐሰት ቢሆን ሐሰት። ከዚህ የወጣው ግን ከምንድን ነው አለ? ከክፉ ነው። የሚምል ሰው እኮ ያጋንንት ባሪያ ነው። ስለዚህ ሐሰትን እናስወግዳት። ሰዎች እንዲያምኑን ጥረት እናድርግ። አንድ እውነት እንድታውቁት የሚያስፈልገው ነገር ሰውን ትነግሩትና ቅድም ነግሬያቸዋል፣ ለማስረዳት ጥረት ባደረጋችሁ መጠን ልክ ከመሀል ጸላይ ስነት ያ ሰው እንዳያምናችሁ የሆነበት ችግር ስላለ ጸላይ ስነት እያገነነ ነው የሚሄደው። ስለዚህ ለመታመን ጥረት ትነግሩትና ቀጥሎ ያለው ምንድን ነው? አይ እኔ እንግዲህ ነግሬያለሁ፣ ቀሪው ያንተ ዕዳ ነው በሉት። በዛ ምክንያት የሚመጣ ነገር ካለ ተቀበሉት። በቃ እውነቱ ይሄ ነው። መጀመሪያውን አትዋሹ። እውነት ከተናገራችሁ ለማስረዳት ጥረት ማድረግ አያስፈልግም እኮ። በቃ እውነቱ ይሄ ነው፣ አለቀ። ስለዚህ ውሸትንም መሀላን የምናርቅ ክፉ የሆነ ጠላት
ለዚህ ዓለም ካስተማረው ነገር መካከለ አንዱ ውሸት መሆኑ ጌታችን በዮሐንስ ወንጌል ምዕራፍ 8 ላይ እስመውቱ ሐሳዊ እሱ ሐሰተኛ ነው ወአወሃላ ሐሰት ያሰተ አባቷ ነው ብሏል። ሶስተኛ የጸለየ ሰናት ክፉ ባሪያ ክፉ ፍጥረት ያሰኘው ምቀኝነቱ ነው። በነገራችሁ ላይ ጠላት ሰይጣን እንስሳትን ይፈትናል። እንዴት ዋላችሁ? እንስሳትን ይፈትናል? አረ ነገሩ አይፈትንም። አረ አይሰማኝም። ተራሮችን ይፈትናል? ዛፎችን፣ አራዊት፣ ወፎችን? አረ እንደው ከሁሉ በላይ ነው። መላእክትን ይፈትናል? ታዲያ ለምንድነው ሰውን ብቻ የሚፈትነው ብትሉ ምቀኛ ስለሆነ። ምክንያቱም እኛ የተሰጠን የማን ርስት የነበረ ነው? የእሱ ኢየሩሳሌም ሰማያዊት የማን ርስት የነበረች? የጠላት። ምን አለ ሲታበይ? እንደኔ አይነት ምርጥ ፍጥረት አታገኝም አለ። አሁን አስቡት እንግዲህ አሁን ምንድን ነው ሸክላ ትሰራና ድስት ወይ ገንቦ ትሰራና ሸክላ አፋ ወጥቶ ሸክላ ሰሪ እንደኔ አድርገሽ አሳምረሽ። መጀመሪያ እሱን የሰራው ማን ነው? እሷ ራሷ አይደለች? እንዲያውም እንደዛ ሲባል እግዚአብሔር ቸር ሆኖ ነው እንጂ እኔ ብሆን አቶ ሸክላ ይኸውልህ፣ መጀመሪያ ና እንነጋገር፣ ቁጭ በል፣ መዶሻ ትይዛለህ፣ ማርቴሎ አሁን እንነጋገር፣ ወይስ ይቅርብህ? ይቅርብኝ ነው የሚል አይደል? ወይ ስራ ትይዛል፣ ካሊያ በመዶሻ ቀጥቅጦ አመድ ማድረግ ነው አይደለም? እግዚአብሔር ግን እንደዚህ አይደለም። ከዚያ በዕለተ ዓርብ እግዚአብሔር ምን አለው? እንዲያውም የምፈጥር እንዳንተ ረቂቅ ሳይሆን ግዙፍ፣ እንዳንተ መልክዑ ሌላ ሳይሆን እኔን የሚመስል ፈጥራለሁ ብሎ አዳምን ፈጥሮ ሲመለከት አባቶቻችን ምን ይላል? ሰይጣን በቅናት ተቃጠለ። ይህንን ፍጥረት መቼ አጥፍቼዋለ? ከዚያ ጊዜ ጀምሮ ነው ጠላትነት የተጀመረ። ለምን? መፈጠሩ በሱ ፈንታ፣ ከመላእክት ነገድ መቶኛ ሆኖ መግባቱ በሱ ፈንታ፣ ኢየሩሳሌም ሰማያዊት መግባቱ በሱ ፈንታ፣ ከምንም በላይ አምላኩን መስሎ መፈጠሩ እንዲመቀኝ ያደረገው። ሰዎችን ለምን ምቀኞች እንሆንባቸዋለን? ለምን? የምቀኝነት ጀርባዋ ቅንዓት ናት። ስለዚህ በነገራችሁ ላይ ምቀኝነት የሚሰማን በማን በማን ላይ ነው? እንዴት ዋላችሁ? ጥቃቅን ነገሮችም አሉ፣ ትልልቅ ነገሮችም አሉ። ከቤትም አለ፣ ከውጭም አለ፣ በትልቁም አለ፣ በትንሹም አለ። እስኪ አስቡት እንጂ ስለ ምቀኝነት እስኪ ሰከንዶች ልስጣችሁ። ደሞ ስታስቡት እኔ ምቀኛ ነኝ አይደለሁም ግን ስታስቡት አሁን ቅድም የተመቸም ሐሰቱም ትቢቱ ሞልቷል አይደለም? በተለይ ውሸቱ ሞልቷል። አፋችን የተሟሸ በውሸት ነው። አሁንም እንደዛ ነው ያለ። እንደምታውቁት ሕፃን ሲወለድ ማቅመስም ይባላል አይደለም? የለም እንዴ? ሴቶች ነው ምንድን ነው የሚያቀምሱት? ደስታ ቅቤ ነው። አቤት አቤት፣ መድኃኔ ነው። እኛን በምንድን ያቃመሱን ሲመስለኝ በውሸት ይመስለኛል። የሆነች ሐሰት ወይ ውሸት የምትል ወረቀት ጥቅልል አድርገው ያችን በቅቤ ለውሰው ጣል ያደረጉብን እስኪመስል ድረስ ማለት ነው። እስቲ እድል ልስጣችሁ፣ ሶስት ሰከንድ ወይ አምስት ሰከንድ። ምቀኛ ነኝ ወይ አይደለሁም ብላችሁ አስቡ። እኔ እርሱኝና ራሳችሁን አስቡ። እስኪ እኔ ምል አስበው ምቀኛ ሆን አሉን እንዲሁ ምንም ሀሳብ አያስፈልገውም እኮ እንደው በሞቴ ምቀኛ ምድረ ምቀኛ ሁን ላይ ይላል። እውነቱን ከኔ ጀምሮላችሁ የእውነቴን እኮ ነው። አንዳንድ ጊዜ በምን ታውቁታላችሁ መሰል፣ ቀላል ምሳሌ ልስጣችሁ። ለምሳሌ አንድ ለምሳሌ ጉባኤ ተጠርቼ ላስተምር ሄድኩኝ። ከዛ እኔ የሄድኩ ቀን ጋድም ወንበር ነው ለመቀመጫ የተዘጋጀልኝ ልበል፣ ምሳሌ ነው። ተጠርቼ ጉባኤ ስለማልሄድ ብዙ ጊዜ ግን እንደው ምሳሌ ነው። ከዛ በሚቀጥለው ሳምንት ሌላ አስተማሪ ተጠራ። ሲሄድ ለሱ መደገፊያ አለው፣ ትንሽ ስፖንጅ አለው ወንበር። እንደው ቀላል ምሳሌ ብዬ ነው። ከዛ የከፋ ብዙ አለ። አስቡት። ወዲያውኑ ምን አስባለሁ? እኔ እንቀውኛል ማለት ነው፣ ከእኔ በላይ እሱን አክብረውታል ማለት ነው። እንዴ ይሄ ስሜት ከልቤ ነው የምነግራችሁ። ማናችንም ላይ ያለ ነገር እኮ ነው። በአገልግሎት ደረጃ ለምሳሌ ጥሩ ድምፅ ያለው ዲያቆንና ጥሩ ድምፅ የሌለው ዲያቆን አስቡት። ጥሩ ድምፅ ያለውም ጅል ነው፣ ትዕቢተኛ ነው፣ ይንቀዋላል። ድምፅ የሌለው እንዲያውም እኮ ይባላል አይደል? በቤተ ክህነት ዲያቆናት የሆናቸው ምን ነው የሚባል? በክብረ በዓል ጊዜ ምንጊዜም ያው ድምፅ የሌለው ዲያቆን የሚፈልገው የለም። የኔ ቢጤውም
አይ እንግዲህ አንተ አሳጥኑ እናንተ ምናምን ይባላል፣ ለቅዳሴ ብዙ ይባላል። እዛ ያው ዲያቆኑ ይኮራል ይገባል። ከዚያ ድምፅ የሌለው ስለተናቀ ለዚያች ምትክ በደንብ ይማራል። በእውቀት በልጦ ለመገኘት ለመተቸት እንዲያግዘው እኮ ነው፣ ለጽድቅ አይደለም። ከዛ ድምፅ ያለው ብዙ ጊዜ አይታችሁ ከሆነ ያው ድምፅና ቁንጫ ባዶ ቤት ይወዳል ይባላል አይደለም? እንደዛ የሚባል ነገር አለ። ጥሩ ድምፅና ቁንጫ፣ ቁንጫ በባዶ ቤት የሚሰለት እንደዛ ሲባል ያው ድምፅ የሌለው ሰው ትምህርት የለውም ለማለት ነው። ምቀኝነታችን የት እንዳደረሰን ማወቅ ከፈለጋችሁ ዝም ብላችሁ ከቤታችሁ ውስጥ ቅንጣት ታክል ምቀኝነት የማይሰማው ሰው ከቤታችሁ ስንት ሰው ይገኛል? ምቀኝነት አይሰማኝም ማለት እኮ ከእኔ ይልቅ የዋ ሆኖ ከእኔ ይልቅ እሱ ይጠቅም። ለምሳሌ እናንተ አጥታችሁ ጓደኛችሁ ወንድም እህታችሁ ሲያገኝ ደስታ የሚሰማችሁ ከሆነ የዋህን ናችሁ ማለት ነው። ካልሆነሳ ምቀኞች ነን ማለት ነው። እስኪ ጥያቄ ልጠይቃችሁ በግልጽ። እናንተ እርቧቸው ሌላው ቢጠግብ ደስ ይላችኋል? ንገሩኝ። መስሪያ ቤት ላይ የስራ እድል መጣ ማድረግ ለምሳሌ በእኛ ለምሳሌ በሚዲያ ከረዳት አዘጋጅነት ወደ ዋና አዘጋጅነት ለማደግ እድል መጣ። እውነት ለመናገር እኔ ቁጭ ብዬ ከእኔ ጎን ያለው ሌላኛው ረዳት አዘጋጅ እዛ ቢሾም እወዳለሁ? ደስ ይለኛል? ምቀኝነት ማለት እኮ ነው። እሱ ቢሾም እኔ ምን አገባኝ? ይሾማ በቃ እግዚአብሔር ከሰጠው። ለሁሉም አንዱ የክፉ ባርነቱ መገለጫ እሱ ነው። ስለዚህ ክፉ ባሪያ የተባለ እሱ ነው። ከዛ በኋላ እሱን የመሰሉት ሁሉ የሰባት ካት ሰዎች በኖ ዘመን የጠፉት ክፉዎች ናቸው። በሎጥ ዘመን በሰዓት የተቃጠሉት ክፉዎች ነበሩ። ነቢያት ሐሰት የሚባሉ በብሉይ ኪዳን፣ ቢጽ ሐሳውያን በሐዲስ ኪዳን፣ መናፍቃን በዘመነ ሊቃውንት ክፉ ባሪዎች ናቸው። ክፉ አልገል ዛሬ ግን ከዚህ ሁሉ በጣም የቸገረን በቤቱ ያለ ልክ እንደ ይሁዳ በቤቱ ያለ አንድ እንትን ልንገራችሁ። አባቶቻችን ሲያስተምሩናሉ ጌታ ምን አለ? ንጉስ ወይም ባለጠጋ ባሮቹን አገልጋዮቹን ጠራና ለአንዱ አምስት ለአንዱ ሁለት ለአንዱ አንድ ሰጠው ብሎ ይላሉ። ይሄ ባለ አምስት ማን ነው ትል፣ ባለ አምስቱም አንተ ነህ አንቺ ነሽ፣ ባለ ሁለቱም አንተ ነህ አንቺ ነሽ፣ ባለ አንዱም አንተ ነህ አንቺ ነሽ። ሰምታችሁኛል ወይ? ባለ አምስት የተባልክ አንተ ነህ። ለምን? ጌታ አምስት ሕዋሳት ሰጥቷል። አልሰጠም? አዎ። በአምስት ምስጢራት እንድታምን እድል አልከፈተልህም? ከፍቶልሃል። በአምስት ችንካር አልተቸነከረልህም? ታዲያ ተሰጥቷል። ባለ አምስት አንተ ነህ። ነገር ግን ጌታ በአምስት ችንካር ተቸንክሮልህ አንተ ምን ፍሬ አፈራ? አምስት አይማደ ምስጢር ሰጥቶ ምን ፍሬ አፈራ? ከምንም በላይ አምስት ሕዋሳትህን ምን ሰራባቸው? በነገራችሁ ላይ ሕዋሳት አሉን አይደለም? አይን፣ አፍንጫ፣ ጆሮ፣ አፍ፣ እጅ፣ እግር ምንላቸው? ታዲያ ቅዱስ ዳዊት መዝሙር 36 ላይ እንዲህ ይላል፣ ይትሌቀ ኃጥእ ወይፈዲ፣ ኃጢአተኛ ይበደራል ግን አይመልስም። ክፉ ባሪያ ማለት ይሄ ነው። ኃጢአተኛ በሉ እስቲ፣ ደከማችሁ። ኃጢአተኛ ይበደራል ግን አይመልስም። ጻድቅ ሰ ይምህር ወይሁብ ይላል ደግሞ። ጻድቅ ግን ይራራል፣ ይሰጣል። ኃጢአተኛ የተባልክ አንተ፣ ኃጢአተኛ የተባልክ እኔ አንቺ፣ ይበደራል ተባለ። ሕዋሳትን ከእግዚአብሔር ተበድረናል ወይም ሰጥቶናል። ለጌታ ምን መለስንለት? ቅድም ብለናል፣ ምንት ብከ ዘኢንሳይከ እምካልእከ ወምንት ብከ ዘኢኮነ ውሁበ። ከእግዚአብሔር ያልተሰጠ ምን ነገር አለ? ስለዚህ ባለ አምስትም እኛ ባለ ሁለት የተባልንም እኛ ነን። እግዚአብሔር ሲፈጥረን ስጋ ብቻ ነው ነፍስ ብቻ አድርጎን የፈጠረን? ነፍስም ስጋም ነው አይደለም? ስለዚህ ባለ ሁለት ነን። ሁለት ሰጥቶናል፣ ሁለት ሰጥቶናል። እሱ ብቻ አይደለም እምነትና ምግባርም ሰጥቶናል። ጌታ እምነት ይሰጥህና በእምነትህ ምግባር በምግባርህ ትሩፋት እንድትሰራበት ይፈልጋል። የምታደርግ ትድናለህ፣ ጸጋውን ክብሩን ታገኛለህ። እንጠቅለው። የዚህ ሁሉ ጩኸት ማጠቃለያው ታማኝ ባሮች
ቅዱሳን ናቸው። ክፉ ባሮች እኛ ነን። ክፉ ባሮችን ደግሞ ጌታ መጨረሻ ብሏል። ለምንት ያግባይከ ወርቅየ የሰጠውን መክሊት ለምን አትመልስልኝም ነበረ? በጊዜው ማትሰራበት ከሆነ ፍሬም ማታፈራበት ከሆነ ለምን አትመልስልኝም? ስለዚህ ቀሙትና ላለው ስጡት፣ ለባለ አስሩ ስጡት። ይሄኛውን ግን ክፉን ባሪያ ግን ወደ ውጭ አውጡት። ሀብሃሎ ብካይ ወሀቅ የስነን ልቅሶና ጥርስ ማፋጨት ወዳለበት ወደ አነጋን መሳት አስገቡት። ጋህነ መሳት መግባት ትፈልጋላችሁ? እንዴት ዋላችሁ? እንዴት ዋላችሁ? ጋህነ መሳት መግባት ትፈልጋላችሁ? ንገሩኝ። ኧረ አይሰማኝም። እኔ ግን የምትፈልጉ ነው የሚመስለኝ። ለምሳሌ በዚህ ታች ወህኒ ቤት አለ አይደለም? እስር ቤት የለም እንዴ? ሳላውቅ ተዘግቶ እንዳይሆን ብዬ ነው። በዚህ ታች እስር ቤት አለ አይደለም? እዛ የሚገባ ምን ምን ያደረገ ነው? ወንጀል የሰራ ነው አይደለም? ስለዚህ ትፈራላችሁ። እዛ ላለመግባት በተግባር ትፈራላችሁ። ገሃነመ እሳት ለመግባት ግን በተግባር አትፈሩም። እግዚአብሔር መሐሪ ነው ጨካኝ ነው? እንዴት ዋላችሁ? መሐሪ ነው ጨካኝ ነው? አታውቀውም። ይሄ ነው ችግራችን። እግዚአብሔር መሐሪ ነው ግን ለቃሉ በጣም አዝናለሁ። መድኃኔዓለም ቸሩ ይቅር በለኝ። እውነት እንዲረዱ ብዬ ነው። እግዚአብሔር ጨካኝም ነው። ጨካኝ ነው ማለት ግን እናንተ እንደምታስቡት አይነት አይደለም። ገብታችኋል? ጨካኝ ማለት አረመኔ ማለት አይደለም። ጨካኝ እኛ በእኛ ትርጉም አሁን እኛ የያዝነው ምንድን ነው? እኛ ጨካኝ ብለን የያዝነው ድሃን፣ የተቸገረን ሰው የሚጨቁን አይደለም፣ መልካም ሰው ላይ። እግዚአብሔር የእግዚአብሔር ጭካኔ ማለት ቁርጥ ፈራጅ ነው እንድታውቁት። ሰለስቱ ምዕት በቅዳሴያቸው ምን አሉ? ገነተ አስተዳለወ ከመያብ ውስቴታ ለዘአፍቀረ ወሳተ ሲኦል አስተዳለወ ከመያብ ውስቴታ ለዘጸላ። ገነትን ያዘጋጀ ለማን ነው? ለወደዳቸው፣ ለወደዱት። ሲኦልንሳ ለጠሉት፣ እሱም ለጠላቸው። አዎ እግዚአብሔር ሰው አይጠላም። ነገር ግን የሰዎች መጥላት ለእሱ መጥላት፣ ዞሮ ዞሮ ከጠላ ነው ጠላቶች ነን። ቅዱስ ጳውሎስ ወሶበን ዘጸሩ ንህነ እንዳለው ኋላ ምን አለ? ብፁ ዘሐሬው ወብፁ ዘአፍቅሮ ወብፁ ዘሰምሮ። እግዚአብሔር የወደደው የመረጠው ንዑድ ነው ክቡር ነው ይላል። ስለዚህ ገሃነመ እሳት መግባት ካልፈልግን፣ መንግስተ ሰማያት መግባት ከፈልግን አሁን እንለወጥ። ፈቃደኛ ነን ለመለወጥ? እኔ እውነታችሁ፣ በነገራችሁ ላይ አንድ እንድታውቁት የሚያስፈልገው ነገር ስብከት ሁለት አይነት ነው። ተማሪውን ታሳቢ ያደረገ ስብከት አለ፣ አስተማሪውን ታሳቢ ያደረገ ስብከት አለ። አስተማሪውን ታሳቢ ያደረገ ስብከት አይሰለችም፣ ለአስተማሪው አይሰለቸውም። ለምን? የኑሮው አካል ነው፣ ወይ የገቢ ምንጩ ነው፣ ወይ የክብሩ የሆነ ነገሩ ምንጭ ነው። ተማሪውን ታሳቢ ያደረገ ስብከት ግን ይደክማል። በእያንዳንዱ ቃል አጥንት ይሰማል። ለምን? ከማስተማር አለማስተማር ስለሚሻል። ምክንያቱም ሰምታችሁ ፍሬ ካላፈራችሁበት ምን ያደርጋል? አሁን እንዲህ ብዬ ስናገር እናንተ ምንም አይመስላችሁ፣ ውጭ ያላችሁ ልጆች የተቀርጾ የሚሄድላችሁ ወዲያውኑ እንግዲህ ነገ ወይ ማታ የትምህርት ሲተላልፍላችሁ ይጽፉልኛል። ኧረ ተስፋ ይቁረጡ ባኮት፣ እኛ አለን እኮ እኛ እንለወጣለን ይሉኛል። ይገርማችሁ፣ እናንተ ምንም አይመስላችሁም። እዚህ ድፍት ብዬ ባደርስ ምን ጉዳይ ነው አንተ? ለምን ይሄ አይምሮህን የደፈነው ነገር እኔ በምን እንዴት ታውቃላችሁ አይደል? አንዳንዴ ታጥቦ የሚለቀ ቆሻሻ አለ አይደለም? አይደለም ታጥቦ የማይለቃል። ለምሳሌ ይሄ ምንድን ይባል? ዝገት በመታጠብ ይለቃል። መፈቅፈቅ ነው ያለበት አይደለም? በመሮ መሮ ታውቃላችሁ? እኔ አንዳንዴ ጭንቅላታችን ከፍተን የሆነ መፈቅፈቅ አለበት ነገር እኔ እንደዚህ ነው የተሰማኝ። በዚህ ዘመን ያለው ኦርቶዶክሳዊ ከላይ እስከታች እኔን ጨምሮ መፈቅፈቅ አለብን። የሆነ የዛገ ነገር አለ ይሄ እንዳንለወጥ የያዘን ነገር። እኔ የምናገረው አንጀት እየተቃጠለ ነው። የኖት ለመናገር የሚሰማኝ ስሜት ለመናገር ችል ግን ዝም ብለህ ፍጥጥ ብለህ ትሰማኛለህ። ለምን ሰማኝ አይደለም፣ ፊታችሁ ላይ አሁን ጠዋት ሳስተምር እንዴት ደስተኛ እንደነበርኩ። ለምን የጠዋቱ ጉባኤ በጣም ብዙ ሰው ነው የነበረ። ስንት እንደሆነ ታውቃላችሁ? 9 ሰው ነው የነበረው።
በአብዬ ጊዜ ስም ሳስተምር ደስታ ለመሞት ለምን እነዚህ 9 ሰዎች ከልብ ስለሚያዳምጡኝ እኔ 9000 ሰው ያስተማርኩ ያክል ነው የሚሰማኝ። ገብታችኋል? የሰው መብዛት አይደለም ፍሬ ነገሩ። ይኸውላችሁ ሳስተምር ፊታቸው ነው ያለው። ፊታቸው ላይ መልእክቱ ገብቶ ፍሬ ያፈራ እንደሆነ ግንባራቸው ላይ ይታያል። ደስ ይለኛል። ደስታ ይፈጥራል። እናንተ ግን ብዙ ሁላችሁንም ባይሆንም አብዛኞቻችሁን ሳያችሁ ስም ብላፈጠታኛለ። እኔ ስሰማ ሁልጊዜ እንደምላችሁ ድሮ ተመክሮ የማይሰማ ልጅ በቀኝ ጆሮ አስገብቶ በግራው እኮ ነው የሚያስወጣው ይባላል አይደል? ኧረ መድኃኒዓለም አድኖኝ እነሱ ባረገልኝ። ለምን በቀኝ ጆሮ ገብቶ አዞ ተሰንጥሮ ነው የሚወጣ። ወደ ውስጥማ ሲገባ ነካክቷችሁ ያልፋል። ስራ ሊሰራ ነው። እቺን ምሳሌ ከድሮ አንስቼ እናገራለሁ። ደህና ዋላችሁ? እስካሁን የተናገርኩትን ሰምታችሁኛል? ነገሩኝ እንጂ የእውነት መለወጥ ፈልጋላችሁ? የእውነት በቃ አሁን እንጀምር። ክፉ ባሪያ ላለመሆን ማስታወሻ ልትይዙ ነው። ቢያንስ ሌላው ቢቀር ከዛሬ ጀምሮ እኔ ሰይጣንን መምሰል የለብኝም። ወለን ንግባ እንስማማ፣ ሰይጣንን መምሰል የለብንም። ስለዚህ 3ቱን ትልልቅ ኃጢአቶች ልንዋጋቸው ይገባል። ትቢትን፣ ሐሰትንና ምቀኝነትን እስኪ እንዋጋቸው። አንድ ሁለተኛ፣ ቅድም ያለው ታማኝ የሚያደርገው ሰው ንስሐ ገብቶ ስጋው ደግሞ ሲቀበል ምጽዋት ሲሰጥ ሲፋቀር አስራት ሲያወጣ ነው። እነዚህ ነገሮች መዝግበን የያዛቸው እንዳትረሱ። አሁን በቃል መያዛችሁን ማስታወስ እፈልጋለሁኝ። ጠላትን ላለመምሰል ከሶስት ነገር መታቀብ አለብን ብለናል። አንደኛ ንገሩኝ፣ እሺ፣ በሐሰት እንጀምር። አንደኛ፣ ሁለተኛ፣ ሶስተኛ። መልካም። ታማኝ ባሪያ ለእግዚአብሔር ለመሆን ደግሞ ከሚያስፈልጉ ነገሮች የመጀመሪያ ምንድን ነው አለን? ንስሐ ገብቶ ስጋው ደግሞ መቀበል፣ ሁለተኛው አስራት እና ምጽዋት ማውጣት፣ ሶስተኛዋ ፍቅር ናት። እነዚህን መዝገባቸው ያዙ። 6 ናቸው አይደል? ይደምር ናቸው 6 የቤት ስራ። አንዲት ሰባተኛ ጨምርላችሁ ናችን። እስኪ ስንለማመዳቸው ነገር እንዲያው ጠዋት ማታ ለውጥ እኮ ዝም ብሎ አይመጣም። አሁን ዛሬ እነዚህ ምንድን ነው የአነቃቂ ተናጋሪዎች ይባሉ አይደለም? በነገራችሁ ላይ ይሄ ምንድን ነው የሚሉት በእንግሊዝኛ የተለመደ እሱን በእሱ ነው የምታውቁት። አክቲቪስቶችን አይደለም ይሄ እንጂ አዳራሽ ለሰብስበው ሰዎችን የስራ ፈጣሪ እናደርጋለን ምናምን እያሉ ይሄ ዶክተር ምረቴ ነው ማነው የሚባለው ሰው እንደሚያደርገው አይነት ሞቲቬሽናል ስፒከርስ። እነዚህ ሰዎች ብትሰሟቸው ገሃነመ እሳት እንደምትገቡ አውቁ። እኔ በግልጽ ነው የምነግራችሁ፣ ያነቃቂ ንግግር የሚጠቀም ሰው እሱ ጋኔን ያደረባት ኃጢአተኛ ሰው ነው። ምክንያቱም አንድ ሰው መነቃቃትን በስጋዊ ጉዳይ መነቃቃትን ከፈለገ ችግር አለ ማለት ነው። ሰው ሲጋራ የሚያጨስ ለመነቃቃት አይደለም? ነገሩኝ እንጂ ጫት የሚቅም ለምንድን ነው? ታዲያ ልዩነቱ ምንድን ነው? በዛ ላይ ይህንን የሚያደርጉት ሰዎች ፕሮቴስታንቶች፣ ፓስተሮች እንደሆኑ አታውቁም? ይችን ሀገር በአፍጢሟ ከደፏት ሰዎች መካከል ያ ዶክተር መሬቴ እንደምትሉት እንደሆነ አታውቁም? ቴሌቪዥን ላይ የሚያወራው ይመስላል ስራ፣ ከጀርባም እንደሚሰራ ታውቃለህ? ያ ዩቲዩብ ላይ ገብተህ አንድ ክርስቲያን እንዴት አንድ ክርስቲያን በሆነ ተራ ሰው መንፈስ ቅዱስ በተለዩ ሰይጣን ባደረበት ሰው ንግግር እንዴት ይነቃቃል? ይሄ እኮ ትልቅ እብደት ነው፣ ትልቅ ሞት ነው እኮ እንዴ! ይልቅስ ጠዋት ማታ ከሚታይ ቦታ ብትችል ቤት ላይ የሚታይ ቦታ ላይ ያስቀምጠው፣ እራስን በሱ ፈትሽ። በትዕቢት ፋንታ ትሕትና፣ በሐሰት ፋንታ እውነት፣ በምቀኝነት ፋንታ ቅንነት፣ የዋህነት፣ እነዚህ ልምምድ ናቸው። ከዛ ፍቅር ማለትም በጎነት፣ ከዛ ንስሐ ቁርባን፣ ከዚያ አስራት ዘምስለ ምጽዋት፣ ሰባተኛው ምንድን ነው ትታውቃለህ? ለእግዚአብሔር ክብር ስትል እማታቋርጠው አንዲት ስራ ትኖር። አንድ ስራ በእናትህ ህይወት እንኳን ማትለውጣት፣ በልጅህ በአባትህ ህይወት እንኳን ማትለውጠው፣ በገዛ ነፍስ ማትለውጠው አንድ ስራ። ጠዋት ምሳሌ ነግሬያቸዋለሁ። አሊያ መቼም ከእግዚአብሔር ዋጋ ልታገኙ አትችሉም። ከእግዚአብሔር ዋጋ ማግኘት ከፈለግን ለእግዚአብሔር ስንል የምንሰራት አንዲት ነገር ልንሆን ይገባል። ምንም ተፈጥሮ ማናቋርጠው። ለምሳሌ እንደነ ቅዱስ አውሳቢዎስ ጡመ ዜና፣ አውሳቢዎስ ጡመ ዜናና ሚስቱ በድንግልና ነው የሚኖሩ። ከዚህ በላይ ገድል አለ?
ንገሩኝ እንጂ ግን ለእግዚአብሔር ብለው የማያቋርጡት ነገር ምንድን ነው ታውቃላችሁ? ከመስከረም አንድ እስከ ጳጉሜን ስድስት በየዕለቱ ይቆርባሉ። በአመት ስንት ቀን ማለት ነው? 365 ቀን ይቆርቡ ነበረ። እንዴት ይቻላል? ይከብዳል አይደለም? ነገር ግን በየዕለቱ ለስጋው ደግሞ የተገባ ህይወት ብቻ ነው የሚኖሩት። ስራቸው ሌሊት ሌሊት 4000 ይሰግዳሉ። 4000 መቼም አንተ በአራት ዓመትም አትሰግደውም ብትቆጥረው አይደለም? በየቀኑ 4000 ይሰግዳሉ። ሙሉ ዮሐንስ ወንጌል፣ ሙሉ ዳዊት መዝሙር ይደግማሉ። እንግዳ ይቀበላሉ። በገድል ተቀጥቅጠው ነው የሚኖሩት። ስለዚህ በየቀኑ ይቆርባሉ። ይህን ለእግዚአብሔር ክብር ብለው አድርገውታል። ኋላም ሰባት ትውልድ የሚያስምር ቃል ኪዳን ተቀብለዋል። ይኸውልህ ወንድሜ፣ ይኸውልህ እህቴ፣ እግዚአብሔር እንዲህ ይላል፣ ኩሉ ይትከሃል ለዚያ አምን፣ ለሚያምን ሁሉ ንገሩኝ ይቻላል። ስለዚህ እነዚህን ሰባት ነገሮች ታሳቢ አድርገን እንድንኖር አደራ ለማለት ነው። ወደ ነገረ ቅዱሳኑ ሳልገባ በጣም ድካሙ ከመጠን አለፈ። አጭር አድርገን እንሞክር። ዛሬ ስንት ቀን ነው? ቁጭ ብዬ ላስተምራችሁ ግን ይከብዳል። ትንሽ አንድ እውነት እንድታውቁ የሚያስፈልገው ነገር መድኃኔዓለም በሚያውቀው ቃላት በራሳቸው አያደግሙም። ቃሎቹ ሲወጡ ግን ከውስጥ ይዘውት የሚወጡት ነገር አለ። ሰው ከአንጀቱና ከአንገቱ ሲናገር ይለያያል። እና አንዳንዴ ከአንጀቱ ነው መስማት እንዴት ጥሩ ነበረ መሰላችሁ። ሰምተን መስራት ባንችል እንኳ እዝን ብለን ብንሄድ እንኳ ወይኔ ለካኔ ኃጢአተኛ እንደዚህ መሆኔን እንኳ ሳላቁ ቆይቻለሁ ብሎ እንኳ እቺ ጸጸት እንኳ ማለት ነው እችኛይቱ ጸጸት እንኳ በእግዚአብሔር ፊት እኮ ቁም ነገር ትሰራለች። ለካ ክፉ ባሪያ ነኝ ብሎ ማሰብ እኮ አንድ ነገር፣ እችን አስበው መሄድ እኮ ፍሬ ነው። በእውነቱ በ11 ነው ተገናኝተን የነበረ መሰለኝ፣ መጋቢት 11 መጋቢት 12 ቀን ሊቁ ጻድቁ ቅዱስ ድሜጥሮስ ሚስቱ እስቲ ወደዚያ ወንበር ነገር አውጣልኝ፣ ዛሬ አልቻልኩት። አንድ ወንበር ነገር ወደዛ ጠጋ ያደርገው። እንግዲህ መድኃኔዓለም ሁሉን ያውቃል። አምጣው። እናንተን ነው ይቅርታ የምጠይቀው። ህሊናችሁ አይሰረቅ፣ ከባድ ነገር አይደለም። ሊቁ ቅዱስ ድሜጥሮስ አባታችን አብዛኞቻችን በሊቅነቱም በድንግልናውም እናውቀዋለን። ይሄ ቅዱስ ሰው ወላጆቹንም ላለማስከፋት እግዚአብሔርንም ላለማስከፋት የሄደበትን ርቀት አስቡት። እህቱን እንኳ አግባ ሲሉት እሺ አለ። እሺ ያለ ግን እህት ለማግባት አይደለም። ምክንያቱስ ቢሉ አብሯት በድንግልና እንደሚኖር ስላሰበ እሺ አለ። 48 ዓመት በአንድ አልጋ እየተኙ አንድ ምንጣፍ እያነጠፉ አንድ ልብስ እየለበሱ በንጽህና ኑሯል። ኋላ ፓትርያርክ ሆነ ተሾመ። ቅዳሴ ሊቀድስ ሲገባ የሚቆርቡት ሰዎች ተሰልፈው እያንዳንዱ ሰው ከግንባሩ ኃጢአቱ ተጽፎ ይታየዋል። አሁን እኔ እንዲሆን እናንተ ግንባራችሁ ኃጢአታችሁ ቤት ሰው ማላረጋችሁ ነበር። የእውነቴን እኮ ነው። አሁን እስቲ አስቡት። አሁን እኔ እዚህ ላስተምር ቁሜ ከግንባሬ ላይ ዛሬ ከነጋ ወይ ሰርቋል ወይ ዋሽቷል ወይ የሆነ ነገር የሚባል ተጽፎ ብታዩ አቋርጦ ወጥቶ ሜዲን ወይኔ ለካ እዚህ ሰው ነው መማር የሚል ይኖራል። ወይ ደግሞ ደገም አላቸው አይጠፋም፣ አይ ብሎ የሚያዝንልኝም አይጠፋ ይሆናል። ቅዱስ ድሜጥሮስ እንደ የሚያደርግ እንደዚህ አይነት ሰዎች እኮ ብዙ ነበሩ። ለምሳሌ አባ ብሶይ ጴጥሮስ የሰው ኃጢአት ያይ ነበረ። እሱ በጣም ኃጢአተኛ እኮ ነው የነበረ። ንስሐ ገብቶ ሲበቃ ግን እግዚአብሔር የሰው ኃጢአት ገለጠለት። ታዲያ ምን ያደርጋል? ይጠራውና ንስሐ ግባ ይለዋል። ንስሐውን አብሮ ይወስድለታል። ደህና ዋላችሁ። የጋራ ንስሐውን አብሮ ይወስድለታል። እንዲህ አድርጎ ይኖር ነበር። አባ ጳውሊ ደግሞ ሰዎች ሲመጡ ከግንባራቸው ላይ ኃጢአታቸውን ያያል። እንዳይነግራቸው ልቡ ትሁት ነው። እኔ ከነሱ ያነስኩ ነኝ ብሎ ያስባል። ምክንያቱም አንተ ኃጢአተኛ ነህ ብሎ መናገር ራስን እንደምን ማሰብ ነው፣ እንደ ጻድቅ። ስለዚህ ምን ያደርጋል? ቆዩ እስቲ ብሎ የሆነ ቦታ ያስቀምጣቸውና ገብቶ ማልቀስ፣ ዝም ብሎ ማልቀስ። ጌታ ይመጣል። ወዳጄ ጳውሊ ምን ሆነህ ነው? ይህን ሰው ማርልኝ እባክህ።
ይቅር በለው እንዴ ፍቅህ ያየው ትሮሉ ፍቅህ ላከው ንጹህ አድርገ ንጹህ አድርገ ላከው ይሏል ይቅር ይልለታል። እንዲህ ያሉ አባቶች ነበሩ። ቅዱስ ድሜጥሮስ ግን መምህር ነውና ና ብሎ ይለውና እንዲህ ሰርተሃል ይለዋል። አዎ ይለዋል። ሂድ ንስሐ ግባ ኋላ መጣ ተቆርባል ይለዋል። እግዚአብሔር መድኃኔዓለም በረከቱን ያሳድርብን። እናታችን ቅድስት ልዕልተ ወይን የእሱ ክብር ሁሉ ለእሷ ክብሯል። ቅዱስ ሚካኤል ደግሞ ረዳታቸው ነው። የቅዱሳን ሁሉ ረዳት ቅዱስ ሚካኤል በጣም የቅዱሳን ሁሉ ረዳታቸው ነው። መጋቢት 13 ቀን የቅዱሳን መቃረሳት ዓመታዊ የስደት በዓላቸው ነው። የአባቶቻችን የቅዱሳን መቃረሳት ታላቁ መቃሪዎስና የእስክንድሪያው መቃርስ በአንድ ዘመን የነበሩ አርዕስተ መነኮሳት አርዕስተ ጻድቃን ናቸው። ያ የስደታቸው መታሰቢያ እንድናከብር አደራ ብያችሁ ነበር። አክብራችሁ እንደሆነ ዋጋ አገኝታችኋል። እንዳላከበራችሁ ቀርቶባችኋል። ሁልጊዜ በ27 በተለይ ታላቁን መቃሪዎስን እንድናስበው አሁን ነገ በ27 ረፍቱ ስለሆነ ማለት ነው። የዚያን ቀን 44 ሰማይ ቅዱስ ዲዮናሲዎስ ዓመታዊ በዓላቸው ነበረ። 44 ቅዱስ ዲዮናሲዎስም እንደዚሁ ዓመታዊ በዓላቸው ነበር። የሚመቸውን ዓመታ ቅድም ያልኩት ይህን ነው። እንግዲህ ይኸው እግዚአብሔር እኮ ይሁነት ይህን ነው። እንዲህ አስተውሉ እንግዲህ እግዚአብሔር እንደምን እንደሚሰራ። መጀመሪያ ለእኔ ጋድም አልኩኝ አይደለ? ኋላ ደግሞ ከፍ ካለው ለእኔ ሲመጣ ደግሞ ይመጣለታል። ባለመደገፍ ይኸው መድኃኔዓለም አመጣው። ግን ቅድም ዝቃውን ከፍ ብያለሁ ማለት ሳይሆን እንድንረዳው አንዳንዴ የምንናገራቸውን ቃላት ምንድን ነው እግዚአብሔር ሲያጸናልን ጥሩ ይሆናል። ቅዱሳን 40 ጭፍሮች ልብ በሉ። ከ40ው አንዱ ታማኝ ነበረ። ነገር ግን መጽሐፍ ይላል ብእሲ ዘክልኤ ልቡ ህው ኩቱ በኩሉ ፍኖቱ ይላል። መንታ ልብ ያለው ሰው ለምሳሌ አንድ ሰው ቤተክርስቲያን መጥቶ ሲያስቀድስ ወይ መከራ ሲቀበለው ነገር ሲደርስበት አንዳንድ ቀን ግን ምን ላገኝ ነው እንደዚህ መከራ መቀበል ብሎ ካሰበ ችግር 39 ቀን በረዶ ጉድጓድ ውስጥ ተጥሎ ሲሰቃይ ኑሮ ኋላ ያስባል ይህን ሁሉ ስቃይ የምቀበል ግን ምን ላገኝ ነው ይላል። ጥርጥሩ መንፈሰ ረድኤት እንዲለየው አደረገ። በ39ኛው ቀን በቃኝ ክጃለሁ ብሎ ወጣ። ደግሞ ሩጦ የት ይገባል? ሻወር ቤት፣ ወሸባ ቤት ይባላል። ቤተ ብለኔ የቆየ በረድ ነው። ያ ደግሞ ፍልውሃን ያለው ሙቋን፣ ሁለቱ ሲጋጭ ጅማቱ ብጥስጥስ ብሎ ሞተ። መጽሐፍ ምን ይላል? ሃይማኖቱንም ህይወቱንም አጣ። አራጅ መጣ ሊያርድ ሰማዕታቱን ጭንጭናቸውን ሰብሮ ሊገላቸው እና ሊገድል መጥቶ 39ኙ 40 መላእክት ወርደው 39ኙ ለ39ኙ አክሊል በራሳቸው ላይ ደፍተውላቸው አንዱ መልአክ አዝኖ ይዟት ለማን ይስጠው? እግዚአብሔር እኮ አክሊል ልኮለታል። ያ ወጥቶ የጠፋው አክሊል ልኮለታል። አንዲት ቀን መታገስ አቅቶት መድኃኔዓለም እንደው በቸርነት መታገስ ይስጠን። አንዳንዴ አንድ ቀን ብቻ ሳይሆን አንድ ደቂቃ መታገስም ከባድ የሚሆንበት ዘመን አለ። እንዳትፈርዱ፣ ደርሶብን ያውቃል። ለአንድ ደቂቃ እንኳን ያ አረመኔ ሊያርድ የመጣው የእነዚህ ክርስቲያኖች ሃይማኖታቸው ምን ይረቅ? እኔ አምኛለሁ በዚያ ሰው ፈንታ ገብቻለሁ ብሎ ዘሎ ገባ። ያችን አክሊል ይዞ ሄደ። በአንዲት ቀን መከራ ማለት ነው። ታዲያ አባ ሕርያቆስ ሲያደንቅ ምን አለ? አውፃይሁ ለዘንተ ውስጥ ዋባይሁ ለዘንተ አፍአ፣ በውስጥ ያለውን የምታስወጣ በውጭ ያለውን የምታስገባ አለ። ምስጢሩ ብዙ ነው። ቀድሞ ዲያብሎስ በውስጥ ነበረ፣ አስወጣውና አዳምን አስገባ አይደል? ቀድሞ አዳም በውስጥ ነበረ፣ ወደ ውጭ አስወጣው። እንደገና አዳም ንስሐ ቢገባ መልሶ አስገባው። ከ12 ሐዋርያት የነበረውን ይሁዳ ወደ ውጭ አስወጣው። ማንን በእሱ ፈንታ አስገባ? ማቴያስን አስገባው። ብዙ ምስጢር አለው። እነ ቅዱስ ዲዮናሲዎስም ዓመታዊ በዓላቸው ነበር የዚያን ቀን። በ14 እዚያ ተምረናል። አባታችን ቅዱስ ባጥል በሰው ከመፍረድ ይልቅ ለመፍትሄ ይሰራ የነበረ እስክንድሪያ ከተማ ላይ ዝሙተኝነትን ያጠፋ ወይም በዝሙት የሚተዳደሩ እናቶችን የለወጠ ቅዱስ ሰው አባታችን አባ ባጥል ነው። ሰማዕቱ ቅዱስ ሲኖዳ ዓመታዊ በዓሉ ነው እና አባ ቄርሎስ ዓመታዊ በዓላቸው ነው። ሌሎች በዓላትም ነበሩ። ቤተክርስቲያናችን የዚያን ቀን ያከበረቻቸው በ15 ቅዱስ ሰለፍኮስ እናታችን ቅድስት ሳራ፣ በ16 አባ ሚካኤል፣ በ17 ሐዋርያና ጻድቅ ቅዱስ አላዛር፣ ማርያና ማርታ። የዚያን ቀን በ15 ዓመቱ በጽኑ ገድል የተጋደለ ቅዱስ ቴዎቅሪጦስ አናጉንስጢስ፣ ጣዖታትን ያሰበረ
አስቀላሲዮስን የቀጣ ቅዱስ ቴዎቅሪጦስ አመታዊ ባሉ ነው። በ18 ንዑስ ኤስድሮስ ወይም ታናሹ ኤስድሮስ የሚባለው ታላቁ ግንቦት 19 የምናከብረው ነው። አመታዊ ባሉ ነው። በ19 አንድ የተቀደሰ ቤተሰብ አስከናፍር የሚባል ሚስቱ ማረታ፣ ልጆቹ አርቃዲዮስና ዮሐንስ። እንደ ቤተሰብ የመነኑ ብዙ አሉ። ለምሳሌ እንደነ ቅዱስ ጳውሎስ መናኒ የሚባሉ፣ እንደነ ቅዱስ አስከናፍር ባለጠጋው እንደ ቤተሰብ የመነኑ አባትም እናትም ልጆችም የመነኑ። አስቡት፣ ዝም ብላችሁ እንደ ቤተሰብ ኃጢአተኞች አለን አይደለም? እንዴት ዋላችሁ እናንተ? ተቀምጦ ማስተማር ለክ እንዲመቻል በዛ ደግሞ ይቅርብኝ፣ ነውር ነው፣ ለመኋላ ይቀየማሉ። እንደ ስብሰባ እንደሚመራ ሰው ደግሞ ወንበር ላይ ተባረኩ፣ እግዚአብሔር ይስጥልን። ተባረኩ የላኩትንም ሁላችሁም እግዚአብሔር ይስጥልን። አይ እየጨረስኩ ስለሆነ እዚህ በኋላ እችለዋለሁ። እንደ ቤተሰብ አስቡ፣ ቤተሰባችሁን እንደ ቤተሰብ ክርስቶስን የምንወድን። ወይም ሌላ ጥያቄ ልጠይቃችሁ፣ ቤታችን ቤተክርስቲያን ነው? ምክንያት ውስጥ ቁጭ ብዬ እየታያችሁኝ አይደላችሁም? እና እኔ ታወጉ ወይ ካርታ ጨዋታ ተጀምሮ እኔ በምን አውቃለሁ? አስቸጋሪ እኮ ነው። ጉባኤ ላይ ተቀምጦ እኮ እንኳን ሌላ ቢቀር አንድ ሰው እየነገረኝ ቆይቷል። ዝክረ ቅዱሳን ጉባኤ ላይ በፊት ነው አለ። እኔ እንዲያው ከምነግር ብዬ ነው ዝም ያልከው። ምንድን ስለው ያወራሉ አለ። ደግሞ የሚያወሩት ስለማን ይመስላል አለ። ስለአንተ። አስቡት እንግዲህ ጉባኤ ላይ ቁጭ ብሎ ምን የሚወራለኝ ደግሞ እኔ ኃጢአት ነው እንደሆነ ፍልስጣ የሚባል ጋኔን አለ፣ እሱ ይጽፏል፣ እሱ ይበቃኛል። እናንተ ምን ታደርጋላችሁ? ታውቃላችሁ አይደል? ፍልስጣ የሚባል ክፉ ጋኔን አለ። እንኳን የምትሰሯትን የምታስቧትን ብሎ የሚጽፍላችሁ አንዲት አትቀሩ፣ ክፉ ጠላት ነው። ታዲያ መላእክት ደግሞ ረቂቃን አይደሉ? ንስሐ ገብተን ወይ ቅዳሴ ያስቀድሰን እግዚአብሔር ይፍታ ሲባል ስልጣን እግዚአብሔር ወስደው ይፍቁበታል። ይበሳጫል፣ ሲያየው ተደምስሷል። ድጋሚ መጻፍ አይችልም። ያችን ኃጢአት ደግመን ካልሰራናት ደግሞ መጻፍ አይችልም። ለምን? ስልጣን እግዚአብሔር እንዲጽፍ አይፈቅድለት። የሰው ኃጢአት አትቁጠሩ። ደህና ዋላችሁ። ምክንያቱስ የየራሳችን ሁላችን ብንቆጥረው በጣም አንዳንድ ጊዜ አሁን ሳስተምር ወይ ጳጳሱን ወይ ቄሱን ምናምን እተቻለሁ አይደለም። ቤት የገባው በኋላ መድኃኒዓለም የሰራሁትን ሁሉ ቆጥሮ ሲያስቆጥረኝ ያመሻል። አቤት አቤት፣ መፈጠር ያስጠላል። የራስን ኃጢአት ስታስቡት፣ በተለይ ሰው የምትተቹ የምታሙ ከሆናችሁ ያማል፣ በጣም ያማል። በጣም እንደ አንዳንዴ መድረክ ላይ ሆኖ አላስችል እያለ የቤተክርስቲያን ጉዳት የሀገር ጉዳት ሆኖብን ነው እንጂ ማንንም መተቸት አያስፈልግም እኮ ማንንም መተቸት አያስፈልግም። እና እንደ ቤተሰብ የተቀደሰ ኑሮ ኑሯቸው ኋላም እንደ ቤተሰብ መንነው እንደ ቤተሰብ ተቀድሰው ለቅድስና በቅተው ዛሬ ቤተክርስቲያን ሁሌ በ19 ታከብራቸው። ሌላኛው አርስጦቦሎስ ወይም አርስጦቦሎስ ሐዋርያው ከ72ቱ አርድእት የተቆጠረ ነው። በቅዱስ ጳውሎስ መልእክት ለሮሜ ሰዎች ምዕራፍ 16 ላይ ስሙ ተጠቅሶ ታገኙታላችሁ። ታሪኩ በመጽሐፈ ስንክሳር ነው ያለው። በ20 እናታችን ቅድስት ተውብጽሕት አስጠራጦኒቃ አመታዊ ባለው ነው። እናታችን ቅድስት አስጠራጦኒቃ በጣም ሀያል ሴት፣ በጣም ስታስቧት አንዲት መልከ መልካም ወጣት ነች። አባቷ ጣዖት የሚያመልክ አባቷን የከሰሳት በአባቷ ምክንያት ነው ለሞት የበቃቸው። 5 ጊዜ ምስክርነት ሰማዕትነት ፈጽማለች። 5 ጊዜ በ5ቱም ግን ድል ነስታለች። አስጠራጦኒቃ ከታላላቅ ሰማዕታት እንደነ ቅድስት አርሴማ ስለማታውቋት ነው እንጂ እኛ ወደምናውቀው ስለምናተኩር ነው። ለምሳሌ ኢትዮጵያውያን አቡነ ተክለ ሃይማኖትን እናከብራለን አይደል? ታላቅ ጻድቅ ናቸው አይደለም? እሳቸውን የምናከብረውን ያክል አባ መቃርስን ማክበር አለብን። አባ አንጦንስን ማክበር አለብን። አባ ሙሴ ጸሊምን ማክበር አለብን። አቡነ አቢብን ማክበር አለብን። ቅድስት አርሴማን የምናከብራትን ያክል ቅድስት አስጠራጦኒቃን፣ ቅድስት መሪናን፣ ቅድስት አጡስን ማክበር አለብን። ከምንም በላይ የሁሉም መቤት የሆነችውን ቅድስት ቴክላን ማክበር አለብን። ቅድስት ቴክላ በጠረገችው መንገድ ነው ሁሉ ቅዱሳት አንስት የሄዱት። ያለ ቴክላ ዜና የጸና ሰማይት ሴት ሰማይት አታገኙ። ስለ ቅድስት ቴክላን ማክበር አለብን። በነገራችሁ ላይ እንዲሁ በቀደም አንድ ሰው መጥቶ ለልጄ ስም አወጣላት ሴት ናት አለኝ። በሞቴ እስካሁን ድረስ ላልሰጠሁት ስም ነው ቴክላ በላት። ቴክላ ማለት የእግዚአብሔር ውበት የእግዚአብሔር ምስጋና ማለት ነው። የስሟ ትርጉም ራሱ ደስ ይላል አይደለም? ቴክላ እንግዲህ የሴት ስም ነው ቴክላ። ስለዚህ እነዚህን ቅዱሳት አንስት እነ ቅድስት አስጠራጦኒቃን ማክበር ይገባል። በረከቷ ጣዕሟ ጸጋዋ ይደረብን። የዚያን ቀን አልዓዛር ከሞት የተነሳበት ደናግል ቅዱሳት ማርያም ማረታ እና አባ ሚካኤል ዓመታዊ በዓላቸው ነበረ።
በ21 መቤታችን ቅድስት ድንግል እመብርሃን ማርያም አመታዊ ያው ወራዊም አመታዊ ሊባል የሚችል በዓል ነው። እዚያን ቀን እዚያው አውስተናል። በእለቱ የነበሩ በዓላትንም በ22 ዑደተ ሆሳዕና ነው፣ ጥንተ ሆሳዕና በዓል ነው። ሊቁ ቅዱስ ቄርሎስ ዘኢየሩሳሌም አመታዊ በዓሉ ተከብሮለታል። በ23ም እንደዚሁ በዝክረ ቅዱስ ዳዊት የነቢዩ የቅዱስ ዳንኤልን እና የአባታችን የአባ ፊልጶስን ነገር አንስተናል። የቅዱስ ዳንኤልን ስላወሳን የአባ ፊልጶስን ብቻ ጥቂት ማስታወሻ ልስጣችሁ። አባ ፊልጶስ ዘደብረ ሊባኖስ ወልዱ ለተክለ ሃይማኖት ይባላሉ። የአቡነ ተክለ ሃይማኖት ልጅ ናቸው። አቡነ ተክለ ሃይማኖትም በምግባር ከመሰሉ የተቀደሱ ልጆቻቸው መካከል አንዱ አባ ፊልጶስ ናቸው። አባ ፊልጶስ ሁልጊዜ በየአመቱ የምነግራቸው አንዲት ነገር ስላለች እሷ ነው ላስታውሳችሁ። አባታችን አባ ፊልጶስ በዘመኑ ንጉሱ በደለ። ንጉሱ አምደጽዮን ይባል ነበር። ኋላ ንስሐ ገብቶ በጣም ብዙ ጥሩ ስራ ሰርቷል። ግን አንድ ጊዜ በደለ። ምንድን ነው በደሉ? የአባቱን እቁባት አገባ። ለምን ይመስላችኋል? ጠንቋይ ምን አለው? መንግስት የሚጸናል የአባትህን ሴት ስታገባ ነው። አባቱ ያገባትን ያው እናቱ ማለት እኮ ናት። ባት ወልዶም እናቱ ናት። የእንጀራ እናት እንደማለት ነው። የእንጀራ እናቱን አገባ እንበለው በሚገባን ቋንቋ ቁባት ከምንለው እንደዚያ ሲያድ እና እሷን ብታገባ መንግስት ይቀናልሃል። እንዲሁም ይሄ ጠንቋይ ደግ ነው እኮ። ጠንቋይ እኮ ከዚህ ይከፋል። ዛሬ በነገራችን ላይ በጥንቆላ ያልተባበረ ሰው በሀገራችን ይገኛል። ሰዎች እዛ አጠማቂዎቹ እርስ በርስ መጣያ ስላደረጉት ነው እንጂ እኮ የማንክደው ነገር እኮ አለ። ጥንቆላ እንኳን ሌላ ቤተ እግዚአብሔር ግቢ ውስጥ የለም፣ አናውቅም፣ እንኖርበታለን እኮ። እንኳን ሌላ ማናችንም ላይ ለማድረግ የሚሞክሩትን ነገር አናውቅም እንዴ? ዛሬ ጥንቆላ ያልገባበት ቦታ አለ? አስቡት እስኪ። እኔ ይገርመኛል። በየጸበሉ ሂዳችሁ ያ ሁሉ ሰው የሚሰቃየው እውነት ለመናገር ከሰይጣን ባልተናነሰ መንገድ እኮ ሰዎች ክፉ ነገር አድርገውባቸው እኮ ነው። ይኸውላችሁ አንድ ሰው መጣና ምን አለኝ? አባቴን እጠላዋለሁ አለኝ። እናቱ ጋር ነው ያደገው። በአባትና እናቱ ተፋተው አባቴን እጠላዋለሁ። ለምን ሲል እኔ በማህፀን እያለሁ እናቴን ሲደበድባት ነበር፣ እኔ እንዳልወለድ ብሎ አለኝ። እንዲህ ብላ ነግረዋለች። አሁን እናት ለልጅ እንዲህ ብላ ትናገራለች? ምን አይነት ባለጌ ብትሆን! እኔ ደግሞ ምን የጅል ነው እንኳን እንደዚህ አይነት ተራ ሰው ስንት ታሪክ አጠናለሁኝ። ይሄን ብቻ ነው የነገረች አልኩ። አዎ አለ። አይ እኔ ሌላ ልንገርህ ታዲያ፣ እናት ታዲያ ለአባት መርዝ አጠጥታው እንደነበር ልንገርህ። በምን አወካለኝ? ሂደህ ጠይቃት። ነውር ነው፣ እውነቴን ነው። ለምን ተናገርክ እንዳትሉኝ፣ አባቱ ላይ ክፉ ሊያደርግ እንዳሰበ ስላወቅኩ ነው። የገዛ አባቱ ላይ ተጣልተው እንደደበደባት እኔ ታሪክ አውቃለሁ። ነገር ግን ከወለደችው በኋላ አንተን ጸንሽ እያለ ሲደበድበኝ የነበረ እኮ አንተ ውስጡን እንዳትወለድ ነው ብሎ እናት ለልጇ አባቱ እንዲጠላ። እኔ ደግሞ የተደበቀውን ታሪክ ነገርኩት። እናት ታዲያ ዛሬ ድረስ ያ ሰው ሆዱን ጨብጦ ነው የሚኖረው። ያጠጣችው መርዝ እስካሁን ከሆዱ አልወጣም 20-30 ዓመት። የጀሰብ ይባላል አይደለም? እስኪ አስቡት። የጀሰብ ማለት ልንገራችሁ እንዴት እንደሚደረግ። ለነገሩ አልነገራችሁም ደግሞ ነገስት በሳጩ ብታደርጉት። የእውነት በጣም አስቸጋሪ እኮ ነው። ጉበና ምናምን ያለበት አውሬ ቦታ ላይ እህል አስቀምጠው ያ አውሬ እንዲተፋበት አድርጎ የሰው ጉበና ወደ ሰው ማስገባት እኮ ነው። እባብ ምናምን መርዞ እንዲተፋበት አድርጎ ያንን ማብላት፣ ይሄ ጥሩ ነው? አሁን በጣም ይከብዳል እኮ። አሁን በቤተክርስቲያናችን የሚተረክ አንድ ታሪክ አለ። የፋርስ ንጉስ ታመመ። ሰውነቱ ቁስልስል አለ። የሚያድነው ጠፋ። ከዛ ጠንቋይ አለ ከእሱ ጋር አብሮ የሚያኖረው። አድነኝ አለው። አይሆንልኝም አለው። አርድሃለሁ፣ እንግዲያውስ እገልሃለሁ። ካላዳንከኝ ታዲያ ምን ታደርግልኛለህ አለው። አይ ንጉሥ ሆይ መድኃኒቱን እኮ አውቀዋለሁ፣ አንተ አታደርገውም ብዬ ነው እንጂ። ምንድን ነው ሲለው፣ ለእናቱና ለአባቱ አንድ የሆነ ልጅ አስመጥተህ እናቱ አስራው፣ አባቱ ይረደው፣ በእሱ ደም ተቀብተህ ትድናለህ አለው። እንደዚህ የሚል እኮ አለ። እንዲህ በየጠንቋይ ቤቱ ሰው እንደሚሰዋ አትሰሙ? ህጻናቶቻችሁን ጠብቁ። ብዙ ችግር ስላለ አሁን ድረስ ያልተፋቀ ብዙ ችግር ስላለ በየከተሞቻችን በየገጠሩ። ከዚያ ንጉሱ እንዴ ንጉስ ፈልጎ ያጣል እንዴ? ፈልጎ
ለእናት አባቱ አንድ ልጅ የሆነ ልጅ ያላቸው ወላጆች አገኘ። 1000 ወቄት ወርቅ ሰጣቸዋለሁ እንዲህ አድርጎ አላቸው። አራ ወርቅ ከሰጠህ እናደርገዋለን አሉ። አይጣልነዋ። ከዚያ አመቶ ሊያርዱት እናቱ ግጥም አድርጋ አስራው አባቱ ሊያርደው ሲል ህፃኑ አይኖቹን ወደ ማንሰ ሰባስቶ ከንፈሩ ይንቀሳቀሳል። ንጉሱ ይህንን አየ። ቆይ እስኪ እንዳታርዱት አለ። ፍቱት አለ። ተፈታ። ምን እያደረክ ነው አለው። እየጸለይኩ። ወደ ማን? ወደ እግዚአብሔር። እንዴት አለው? ህፃን ልጅ መከራ ቢገጥመው ወደ እናት አባቱ ይጠልላል፣ ከእነሱ አቅም በላይ ቢሆን ወደ ንጉስ ይጠልላል። ሁላችሁ አመጻችሁብኝ፣ ስለዚህ ከእናንተ በላይ ወዳለ ወደ ፈጣሪ ልመንኩ አለው። እኔ ለዘላለም ቁስለኛ ሆኜ እኖራለሁ እንጂ በዚህ ልጅ ደም አልቀባም ብሎ ከወላጆቹ 1000 ወቄት ወርቅ ቀምቶ እንካ ስታደርግ ለአንተ ይሆናል ብሎ ለሱ ሰጡ፣ አሰናበቱ። ይህንን አይቶ እግዚአብሔር አባ ዳንኤል የሚባል ጻድቅ ከበረሃ ልኮ በደመና ተጭኖ መጥቶ ያን የፋርስ ንጉስ ፈውሶ ክርስቲያን አድርጎት ተመልሶ ይሄዳል። ታዲያ እዚህ ለንጉሱ አምደ ጽዮን ምን አሉት? እንጀራ እናትህን ብታገባ ነው መንግስት የሚጸናለት። አገባት እና አቡነ ፊልጶስ መጥተው የለም የለም፣ አይሆንም፣ ስህተት ነው። አስገረፋቸው። አካላቸው ምልጥልጥ ብሎ ደማቸው ፈሶ ቁስላቸው መግሉ አካላቸው በሙሉ መግል በመግሉ ነው ተሰዶ የት ሄዱ? ትግራይ። ትግራይ እንደገቡ ያ አገረ ገዢው ክርስቲያን ነው። ልጅ አለችው። በሀገሩ ያለች አንደኛ ቆንጆ ሴት ነች። አንደኛ ተፎካካሪ የሌላት ግን ባላጣች። ደህና ዋላችሁ። ለምን ብትሉ እግሯ መጻጉ ነው፣ ወይም ለቃሉ ይቅርታ ሽባ ነው። መራመድ አትችልም። ሁለት እግሯ አይሰራም። ምንም ቆንጆ ብትሆን ሰርታ ካላበለችው መቼም ምን ሊያርግ ያገባታል? እንደ ስዕል ቁጭ አርጎ አያት መቼም። በእርግጥ ጨከን ያለ ሰው ከሆነ ምን ችግር አለ? ስለ ፍቅር ስንት ነገር አለ፣ ችግር የለው፣ ክልክል የለው። ሰራተኛ ትሰራለች፣ ችግር የለው። እሷ ትጸልያለች፣ ልቢያም ከሆነች ምን ችግር አለ? ግድ ሰርቶ ማብላት ነው እንዴ? የቤት ሰራተኛ አይደለችም እኮ። ሰርቶ ማብላት አይደለም ብቸኛ ስራዋ። በዚህ ምክንያት በጣም ያዝን ነበርና ሲሄድ፣ አባቴ ወይ አንተ የክርስቶስ ወዳጅ እንደሆንክ አውቃለሁ፣ እባክህ ልጄን አድንልኛል። አባ ፊልጶስ ምንድን ያደረገ? ልብሱን ግልጥ አድርጎ አካሉ ቁስል ስልስል ብሏል። ስለ ክርስቶስ ብሎ የተገረፈው ምን አለ? ጨርቅ አነሳና ከመግሉ እብስ አድርጎ ልጄ እምነት አለ አለው። አባቴ አዎ አለው። እንካ በዚህ ይቀባታል። አስቡት፣ እኛ ብሎ አባቴ፣ ይሄ እኮ የአንተ የሰማዕትነት በረከት ነው፣ አምጣው አለ። ወስዶ ቀባት፣ ቀጣለች። እምነቱ መግል ነው ብሎ ሳይሰቀቅ እንዲህ ታምራት የሚሰሩ ደቡብ ጎንደር ደብረ እንቁ አርፈው ከመቶ ዓመት በላይ እዚህ ስጋቸው ደቡብ ጎንደር ነበረ። ኋላ መጋቢት 23 ቀን በዳዊትና በዳንኤል በዓል ስጋቸው ወደ ደብረ ሊባኖስ አቡነ መርሃ ክርስቶስ ጻድቁ አፍልሰው ወስደውታል። በረከታቸው ይደርብን። በ24 ቅዱስ አባታችን ተክለ ሃይማኖት ዓመታዊ ጽንሰት በዓላቸው ነው። እግዚአርያ ቅድስቲቱ እናት፣ ጸጋ ዘአብ ቅዱሱ አባት ወላጆቹ ናቸው። አንዲት ጥቆማ የምሰጣችሁ፣ ሰው ተንኮለኛ ነው። ትናንት በዛ በቀጥታ ስርጭት ለምትከታተሉ ልጆች አስተምሬ ነበር። አንዳንድ ሰው አቡነ ተክለ ሃይማኖት መጋቢት 24 ተጸነሱ ስንል ሰው ጭንቅላታችን ለክፋት ማሽን አይደለም ምንድነው የሚያስብ? መጋቢት 24 አብይ ጾም አይደለ? እንዴት ጻድቃን ከሆኑ በአብይ ጾም አብሩተኙ ይላል አይደለም? አይዞ መልሱ ቀላል። አቡነ ተክለ ሃይማኖት መጋቢት 24 ተጸነሱ ብለን የምንለው መጋቢት 24 ስለተጸነሱ አይደለም። ለምሳሌ አቡነ ተክለ ሃይማኖት እግራቸው የተሰበረበትን በመቆም ብዛት እግራቸው የተሰበረበትን የምናከብረው ጥር 24 ነው አይደለም? ንገሩኝ እንጂ ግን እግራቸው የተሰበረ ጥር 4 ነው እንጂ ጥር 24 አይደለም። ለምን? ለማመሳሰል፣ በዓሉን እንዳይለቅ እንዳይለቅ። አቡነ ተክለ ሃይማኖት 6 ክንፍ ያበቀሉ ሚያዝያ 22 ነው፣ ግን የሚታሰበው ሚያዝያ 24 ነው። ለምን? እንዳይለቅ እንዳይለቅ። ምክንያቱም ይረሳል። ለምሳሌ ቅዱስ ዳዊት ሚያዝያ 6 አሁን ልደታ አለ፣ ወደፊት የልደት በዓሉ ነው የቅዱስ ዳዊት። በ6 ብዙ ሰው ትዝ ላይለው ይችላል። ጥቅምት 12 በዓለ ሲመቱ ነው፣ ትዝ ላይለው ይችላል። መጥምቁ ዮሐንስን ታውቃላችሁ?
ንገሩኝ እንጂ። አረ እንዴት ዋላችሁ? የመጥምቁ ቅዱስ ዮሐንስ ዋናው በዓሉ መቼ ነው? ንገሩኝ እንጂ። አረ በደንብ ንገሩኝ። ግን ሚያዝያ 15 ነው ዋና በዓሉ። ያረፈ ሚያዝያ 15 ነው። ምክንያቱም መስከረም ሁለት አንገቱን ቆረጡት እንጂ እኮ አልሞተም። ያረፈበትን ከሆነ የፈለጋችሁ ሚያዝያ 15 ነው ያረፈው። ከፍታችኋል። ተረሳ። አያችሁት? ከሁለት ውጭ ስለሆነ ተረሳ። ሚያዝያ 15 ዋናው በዓል። አቡነ ተክለ ሃይማኖት ታህሳስ 24 ተጸነሱ ተወልደዋል። ስለዚህ 9 ወር ከአምስት ቀን ለመቀነስ ስለተሞከረ ነው እንጂ አቡነ ተክለ ሃይማኖት በአብይ ጾም አይደለም የተጸነሱት። ይህን እንድታውቀው ያስፈልጋል። ይህንን የምላችሁ ለምንድን ነው? ብዙ ልቡ ክፋተኛ የሆነ ሰው ስላለ እንዲሁ ክፋት ብቻ ስራው እና ይህን እንድናስተውል ያስፈልጋል። እግዚአብሔር የጻድቁን በረከት ያሳድርብን። አባ መቃርስንም እንዲያው እንዘክራቸው። አባ መቃርስ ማለት ሊቀ ጳጳሳቱ አባ መቃርስ ሁልጊዜ ስለሚገርመኝ ነው። እናቶች ካላቸው ወደፊት እናስትሆኑ ይህንን አስቡ። አንዲት ደግናት አለች። እቺ ደግናት መቃርስ የሚባል ልጅ ወለደች። ልመንን ብሏት በረሃ ገባና በበረሃ ሲኖር ደስተኛ ናት። እሷም በጾም በጸሎት ትኖራለች፣ እሱም በበረሃ ይኖራል። አንድ ጊዜ ግን የሆነ ዜና ሰማች። ምንድነው ዜናው? ልጅሽ መቃርስ ፓትርያርክ ሆኖ ተመረጠ። ያስደስታል ያስከፋል? አረ ንገሩኝ። በጣም ያስደስታል አይደል? እንዴ ፓትርያርክ እንደውም በዚህ ዘመን ደግሞ የበለጠ ነው። ለምን? ስጋዊ ስልጣን ስለሆነ። አሁን ዛሬ ጳጳስ መሆን ስጋዊ ስልጣን ሆኗል አይደለም? አልሆነም እንዴ? ስጋዊ ስልጣን አድርገነዋል እኮ። መንፈሳዊ ስልጣን እናት እኮ ጥቂት አባቶች ናቸው። ትና ብፁዕ አቡነ ቀውስጦስ ያሉ እንደው ልባሞቹ ምናምን እንድሪያስ ያሉት ካልሆነ በቀር ስጋዊ ስልጣን አድርገውታል እኮ ሰው። በምን ታውቋል ብትሉ፣ ለምሳሌ ቤተ ክህነት ላይ ሰው ሲቀጠር የገዛ ዘመዱን እየሰበሰበ አይደል? ጳጳስ እኮ መነኩሴ ነው፣ ሞቷል እኮ። አስከሬን ነው እኮ። አስከሬን ምን ዘመድ አለው? የራሱን ወገን እየሰበሰበ እዛ ያጠራቅማል። ስጋዊ ስልጣን ልክ እንደ አንድ ሰው ለምሳሌ ሲሾም ያልበላ እንደሚባለው፣ ለምሳሌ ክፍለ ከተማ ስራ አስኪያጅ እዚህ ማል ካለ ቅር ካለ የራስ ጉዳይ ነው። አለ ስራ አስኪያጅ አስተዳዳሪ፣ ምንድን ነው የምታደርገው? ተሾምክ ህጽዳተኛ ጀመረ። እሱ ብቻ አይደለም፣ የድሃ ድሃ የሚባል ቤት አለ አይደለም? ትመርጣለህ። ለምን? ስጋዊ ስልጣን ነው። ኃጢአት ትሰራበታለህ። ይሄን ስትሰማ በጣም አዘነች። ኋላ እሱ ወዶ አይደለም የተሾመ፣ አስገድደውት ነው፣ ፈልጎ አይደለም። እና ሲወስዱት ምን አለ? በአጋጣሚ በእሱ ሀገር በተወለደባት ነበር። ኧረ በዚህ ከመጣውስ እናቴን ደስ ይበላት፣ ልግባ ወደ ቤት አላቸው። ከዛ የፓትርያርክነት ልብሱን አልብሶት በማዕረግ ቢገባ ቤት ገብታ እየፈተለች ቁጭ። ምን እያለች? አዎ መፍተል። ምንድን ነው እስቲ መፍተል የምትችሉ? አንድ አቤት በሞቴ፣ ሁለት ሶስት አቤት አቤት። አሁን ታዲያ እናንተ ሴት ወንድሞቻችን ናችሁ? ምንድን ናችሁ እናንተ? እንዴ በሉ እሺ፣ ስራ ልሰጣችሁ ነው። በሉ አሁን መፍተል ተምራችሁ ከእናቶቻችሁ መፍተል ትማሩና ይሄ ምንድን ነው የሚባል ይሄ እንደዚህ አይነት በጣም ትልቅ ሳይሆን ትንንሽ አሉ አይደለም? ኪሮስ ነው የምትሉት? እኔ በጻድቁ ስም እንድጠሩት አልፈልግም። እንደው ሌላ ስም አውጡለት ብቻ፣ እንደዚህ ጉንጉን ጨርቅ እንበለው። ኪሮስ የጻድቁ ስም ስለሆነ፣ በእርግጥ በጻድቁ ስም የተጠራበት ምክንያት አለው። እንዲሁ ዝም ብሎ በአጋጣሚ እንዳይመስላችሁ፣ ምክንያቱም የጻድቁ ዝክር ስለሚሸፈንበት ነው። እንደው መቼም ነገር ያለ ምስጢር ስለማይወጣ ብዬ ነው። ግን ቢሆንም አፈሮ ምኑ እየተደረገ ሌላ፣ ምክንያቱም ኪሮስ በጥንት ዘመን የዝክር መሸፈኛ ብቻ ነው። እዛ ውጭ ሌላ ምንም ስራ የለውም። ታጥቦ ታጥኖ ስራዬ ተብሎ ነው የሚቀመጥ፣ ለዝክር ብቻ ነው። እናቶቻችን አለ ጽዋ ይዘው የሚሄዱበት ለዛ ነው። አሊያውን የዝም ብለህ እዛ ጋርድ ምናምን እያልክ ብዙ ነገር የምትሸፍኑበትን አያስፈልግም። ስለዚህ እሱን ሰፍታችሁ ያመጣችሁ እንደሆነ ተውሳችሁ ወይ ሰርቃችሁ ወይ አንስታችሁ ብታመጡ መድኃኒዓለም ያውቀዋል። አንዳንድ መጽሐፍ በራሳችሁ ምርጫ ይገዛላችኋል። አደራ ተስማማላችሁ? ሰምታችኋል አይደል? አንድ ሰው ብቻ ነው ያለው ዊች ሚንስ አይፈልጉም። ድህ በሞቴ አደራ እንዳታገቧቸው። የእውነቴን እኮ ነው። ታዲያ ምን ልበል እኔ? አሀ እሺ፣ አተስማሙ? ኧረ ቸሪትማ አምላክ ድረሽ። በሉ ወንድሞቻችን፣ እናንተ ምን ችግር አለው? አሁን ለምሳሌ ጻድቃንና አባ እንጦንስና አባ መቃርስ እኮ ሲሰፉ ሲፈትሉ ሰሌን ሲቀጣጥሉ እኮ ነው የሚውሉ የነበረ። እንዲያውም እኮ ሰሌን አላለ ዘንቢል መስራት በሰሌን አባ አርሳኒዎስ ታላቁ አርሳኒ ቆሞ ዝም ብሎ ያለቅሳል። እንባው እንደ ጅረት ነው የሚወርድ።
ታዲያ ደቀ መዝሙር ተማሪው አባ ዳንኤል ይባላል ከታች ማቋጫ ያስቀምጥለታል። እንባው እየወረደ እዛ ምንጠጠው እያመጣ ሰሌኑን እየነከረ በዛ ነው የሚሰራው በንባው። እንደዚህ ነበረ። አንዱ ያለቅሳል፣ አንዱ በንባው ሰሌን ይሰራበታል። እህቶቼ ይህንን ሰምታችሁ ብታደርጉት ኑሮ እመብርሃን ትቀርባችኋለች። በግልጽ ነው የምነግራችሁ። ለምን ድንግል ማርያም ቅዱስ ገብርኤል ያበሰራት ምን እያደረገች ነው? ወንዘ ትፈትል ወርቀ ወሜላተ አስተራያ ገብርኤል ግብተ። ብትፈትሉ ኑሮ እመቤታችን ከመላኩ ጋር በረድ የተቀርባችሁ ነበረ። ቀረባችሁ። አሁንም ክፍት ነው፣ ማድረግ ትችላላችሁ። ግን ፊታችሁን ሳየው ፍላጎቱ የለም። እንደ ምርጫችሁ ለሁሉም እየፈተለች አባ መቃርስ ገብቶ ሰላም ሲላት እግዚአብሔር ይመስገን ብላ ዝም። እናቴ አላወቅሽኝም? ኧረ አውቄሃለሁ። እና ተነስተሽ ሰላም ማትኝ ወይም እጅ ማትነሽኝ ለምንድን ነው ሲላት፣ ረሳሽኝ አልከኝ። እኔ አንተን አረሳውም፣ አንተ ግን የገዛ ነፍስህን ረስተሃል። እንዴት እናቴ አላት። ቀድሞ ስላሴ ለራስ ኃጢአት ይፈልጉ ነበር፣ ዛሬ ግን ለመላይቱ ግብፅ ኃጢአት ይፈልጓል። አቤት አቤት! መድኃኒዓለም ቄስ ጳጳስ መሆን እኮ ዳዊ ነው፣ እዳዊ ነው እኮ። አለቀሰ፣ ተያይዘው ተላቀሱ። መክራ ሰደደችው። በእሷ ምክር በቅድስና ማዕረግ ደርሶ በበጎ አርፏል። በረከቱ ይደረብን፣ የእሷን በረከት ይደረብን። ዛሬ 25 ነው። ሐዋርያው ቅዱስ አንሲፎሮስ ከሰባ ሁለቱ አርድእት ዓመታዊ በዓሉ ነው። የአቴና ጳጳስ የነበረ ቅዱስ ሰው ነው። ነገ ጥንተ ጸሎት ሐሙስ ከቅድስት ኢዮጵራቅስያ ጋር በ27 ቸሩ መድኃኒዓለም አባ መቃርስ ገላውዲዮስ አሉ። በ28 ቅዱስ ቆስጠንጢኖስ፣ በ29 ትልቅ በዓል ነው። አንድ እንድታውቁት የሚያስፈልገው ነገር በዓመቱ ከመጋቢት 29 የሚበልጥ በዓል የለም። ከልደትም ከጥምቀትም በላይ በጣም የከበረ በዓል 29 ነው። መቼ 29? መጋቢት 29። ታዲያ ለምንድን ነው የምትሉ፣ በጾም መካከሉ ነው። ሰዎች በዓል የሚመስለን ታቦት ሲወጣና ከበሮ ሲመታ ብቻ ነው። አዝናለሁ። ታቦቱ ከመንበሩም እኮ ክቡር ነው። ያለ ከበሮም እኮ ቤተክርስቲያን ክቡር ናት። ስለዚህ 29ን አደራ ታውቃላችሁ። እዝል ነው የሚቀደሰው የዚያን ቀን። አሁን ለእኛ ደብር አሁን አብይ ጾም እዝል የለም አይደል? ማህሌት ስቡህ ተብሎ ካልተቆመ እዝል የለም። እዝል ቅዳሴ ነው የሚቀደሰው። ከሰባተ ነጉ ጀምሮ በእዝል ነው። ስለዚህ ትልቅ በዓል ነው። ለምን ብትሉ ዓለም የተፈጠረበት ነው። ለምን ብትሉ አምላክ ሰው የሆነበት ነው። ለምን ብትሉ ጌታ ሞትን ድል አድርጎ የተነሳበት ነው። ለምን ብትሉ ዳግመኛ የሚመጣበት ተብሎ ተነግሮበታል። በእነዚህ ምክንያት ክቡር ነው። ያን ቀን ቅዱስ ጳውሎስ የዓለም ብርሃን ብርሃን ዓለም ዓመታዊ በዓሉ ነው። በ29 በ30 እነ ሶምሶን ቅዱስ ገብርኤል ሊቀ መላእክት ዓመታዊ በዓሉ ነው። እግዚአብሔር እንደፈቀደ የምንገናኘው ሚያዝያ 9 ቀን ይሆናል ማለት ነው። ሚያዝያ 9 ማለት ዕለተ ሆሳዕና ነው። እግዚአብሔር አምላካችን ቸሩ ፈቅዶ ለዚያ እንዲያደርሰን ጸጋውን ክብሩ እንዲያወርሰን የተማርነውን በዝነ ልቦናችን እንዲያሳድርብን ቀለም ባነጠብን በአፈ መላእክት እንዲሞላልን ስርየተ ኃጢአት እንዲሰጠን ቅዱስ ፈቃዱ ይነልን። ለምስጋና እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመዳግም ምጽአቱ እያስታፍረነ ለሰብሖተ ስሙ ያንቀሐነ ወበአምልኮቱ ያጽንአነ። እግዝእትነ ማርያም አይርጊ ጸሎተነ ወአስተስሪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘ ሰርአ ለነ ሲሳየነ ወአራዘነ ወለዘ ተአገሰ ለነ ኩሎ ኃጢአተነ ወለዘ ውሃበነ ስጋሁ ቅዱሰ ወደሞ ክቡረ ወለዘ አብጽሐነ እስከዛቲ ሰዓት መላለ ምረቱ ናብሎቱ ስብሐተ ባኮቴትን እግዚአብሔር ልዑን ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኮቶ ይሰባ ስሙ ለእግዚአብሔር ወትር በኩሉ ጊዜ ወበኩሉ ሰዓት
ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ አቀበት ለወጡ ቁልቁለት ለወረዱ እርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ ዘንሰግን ብለኪ ንግሥተ አድኖ ማርያም ምንን አስተበቋኪ ማርገና ወይ ተማይ ጸነበች በእንታና ምኪ ወያቄ ማወኪ ማይበረኔውም ድንግል ማርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ተአቤ ነው ሲል እግዚአብሔር ወተታሰይ መንፈሴ በአምላኪ ወመድኃኒ ስመረ ህማማ ለአመቱ ናሆም ይዝስ ያስተበጽኒ ኩሎ ትውልድ እስመ ገብረ ሊተ ኃይል አብያተ ወቅዱስ ስሙ ሳይሉኒ ለትውልደ ትውልድ ለለ ይፈርዎ ገብረ ኃይል በመዝራይቱ ወዘሮም ለለ ያቤ ህሊና ልቦሙ ነሰቶሙ ላየላን መናበርት ሆሙ አይቤዎሙ ለትውታኑ አስገበውም በረከቱ ለሮባን ወፍኖ ሙራቆሙ ለበኡላን ወተወክፎ ለእስራኤል ቁሪሁ ወተዘክረ ሳይሎ ዘይቤሎሙ ለአበዊነ ለአብርሃሙ ለዘሩ እስከ ለዓለም። ባርክነ ቅድስና ንጽህነ ግዝትነ ፍትህነ ማይሰሪው ለሰይጣን እሙ ለበድህን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅዱሳት መዝገበ ንጽ መዝገበ ረራሄ መዝገበ የዋሃት። ባርክነ በእድኪ በከመባረኪ ወለኤፍሬም ፍቁርኪ በበረከተ ወልኪ ወአቦ መንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ሰላም ለአብ ዘእምቅድመ ዓለም ለጋሲ ለወልድ ሰላም ስጋ ማርያም ለባሲ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ ኃይል የስላሴ ወፀውን የስላሴ በስመ ስላሴ ቀጠቅት ከይሴ። ሰላም ለክሙ ማይበረ መላእክት ጓን ሰላም ለክሙ ማይበረ ነቢያት ቅዱሳን ሰላም ለክሙ ማይበረ ሐዋርያት ፍነዋን ሰላም ለክሙ ማይበረ ሰማዕታት ወጻድቃን ሰላም ለክሙ ማይበረ ስላሴ ጉቡአን ሰላም ወሰላም ለማርያም ዘእሳት ክዳን ሰላም ለክሙ እንጦንሶ መቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነን ውስጥ ጽራዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክላልፋ በብኑዳ ኪሮስ። ሰላም ለህሊና ከዘ እያምር ቅያሜ ወምዑዝ ከመአበሜ በኢንተ ኢየሱስ ክርስቶስ ዘረው ካምሳ ለጊሜ ስማ ተጋድሎ ኮን ከፈጻሜ ኦ መርቆሬዎ ዘሮሜ ነአሃቤ ዳዊት ንጉሠ እስራኤል በዓለ መዝሙር ሰናይ ወጦ መቃል ታለበውን ይነገረው ፍካሬ ኩሉ አምሳል ከመሰብሆ ለእግዚአብሔር ልዑል ከመወድሳ ለማርያም ድንግል እንዘ ጸር ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምን ሰአሊተ ምሕረት ለውሉደ ሰብ ሰአሊ ለነ ሀበ ክርስቶስ ወልኪ ይስራይ ኃጢአተነ ሰአሊ ለነ ቅድስት ጸሎታ ለማርያም ውስለታ ያድነንማ ተወልዳ ጸሎታ ለማርያም ውስለታ ለህዝበ ክርስቲያን ይቀበንማ ተወልዳ ጸሎታ ለማርያም ውስለታ ለነብሳተ ሙታን ያድህኑንማ ተወልዳ ጸሎታ ለማርያም ውስለታ ለነብሰ አቡነ መርቆሬዎስ ወለነብሰ አቡነ ኤፍሬም ለነብሰ እህትነ ወለተ ገብርኤል ያድህኑንማ ተወልዳ ጸሎታ ለማርያም ውስለታ ለደብረ መድኃኒት ለደብረ ገነት ለመንበረ መንግስት ለቤተ ክርስቲያን ቅድስ ወላ ሀገሪት ነ ኢትዮጵያ ይቀቡንማ ተወልዳ ጸሎታ ለማርያም ውስለታ ለአግብርታው ላይ ማታ ይኩንነ ከመውልታ በጸሎትሽ ወስለትሽ ለአቡነ ንጽሐን ለቅዱስ ኤፍሬም ለአባ ሕርያቆስ ለአባ ጊዮርጊስ ለአባ ሳሙኤል ለቅዱስ ደቅሴዎስ ለያሬድ ማሂሌታዊ ለአባ ኪሮስ ለአባ መባጽዮን ለአቡነ ዘርዓ ያዕቆብ ለብፁዕ ገብረ ክርስቶስ ለቅዱስ ዮሐንስ አፈወርቅ ለአባ ጽጌ ድንግል ለአባ ዮሐንስ ደማስቆ ለአባ ሳሙኤል ዘደብረ ቀለሞን ለቅዱስ ዮሐንስ ወለነጎድጓድ ለቅዱስ ቄርሎስ አምደ ሃይማኖት ለአቡነ አቢብ ለንጹሐታንስ ለክቡራን ሐዋርያት ለጻድቃን ለሰማዕታት የተለመንሽ ድንግል እመቤታችን ለእኛም ትለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ልቦውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሬልን። ቸር ይቅርባይ ቸሩ መድኃኔዓለም አምላካችን ድውያን እንዲፈውስልን ሙታን እንዲምርልን ሕያዋን እንዲጠብቅልን የታሰሩት እንዲፈታልን የአባታችን መርቆሬዎስ የአባታችን ኤፍሬም የእህታችን የወለተ ገብርኤልን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን ለጸሎት በቁማችሁ ጊዜ አስቡን አትርሱን ያሉንን ሁሉ በይቅርታው እንዲያስብልን ይልቁኑ የቅድስት ሥላሴ ልጆችን ተክለ ጻድቅን ወልደ መድንን ወለተ ጻድቅን አጸደ ማርያምን ሂሩተ ገብርኤልን ወለተ መድንን በይቅርታው እንዲያስብልን ስሬታ ኃጢአትን እንዲሰጠን ከገሃነመ እሳት ከክፋት ከኃጢአት እንዲሰውረን ታማኝ ባሮች ለመሆን እንዲያበቃን ከብርሃነ ትንሣኤው በቸር እንዲያደርሰን ማኅሌተ ጾሙን ቀድሶ ከእመቤታችን ጣዕመ ፍቅሯን ከፍሎ ሰላም በዋለን ቸርነቱ ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለት ሀበነ ዮም ኅድግ ለነ አበሳነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባላ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይሎ ስብሐት
በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ ድንግል በሊናኪ ወድንግል በስጋኪ እግዚአብሔር ጸባኦ ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስ ተፈሲ ፍሴት ኦ ምልዕተ ጸጋ እግዚአብሔር ምስልኪ ሰአሊ ወጸሊ ለነ ምሕረተ አበው ቁሩልኪ ኢየሱስ ክርስቶስ ከመ ይስረይ ለነ አጣዊነ ተማኅፀነ ብኪ የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት የአባቶቻችን የአብርሃም የይስሐቅ የያዕቆብ በረከት መታሰቢያ የተደረገላቸው የቅዱስ መርቆሪዎስ የቅዱስ ድማዲዎስ የቅዱስ አበክረዙን የቅዱስ ቴክላ የአባ ቡላ የአባ ቡፋና የአባ አብይ እግዚ የቅዱስ አንሲፎሮስ የቅዱስ ዳዊት የቅዱስ ሚካኤል የቅዱስ ሰነበተ ክርስቲያን የአግብር ቴራን የነቢያት የሐዋርያት የጻድቃን የሰማዕታት የደናግል የመነኮሳት የቅዱስ ቤተ ክርስቲያን በረከት የቅዱስና የንጹህ መስቀሉ በረከት በምናምን በእኛ ላይ በሁሉም ሕዝበ ክርስቲያን ላይ በሀገራችን ኢትዮጵያም ላይ ዛሬም ዘወትር መጽፈ ድርብ ይሆን። ለጸሎት ስለነበረን ጊዜ ቅዱስ አምላካችን ቸሩ እግዚአብሔር ስሙ ይክበር ይመስገን፣ ይክበር ይመስገን። ያው አሁን ጊዜው ወርሃ መጋቢት፣ አንድ ያልነገርኳችሁ ነገር ዛሬ በጋ ዛሬ አበቃ አለቀ። ከዚህ በኋላ በጋ የለም። ታዲያ ምንድን ነው ብትሉ ክረምት ነው ብትሉ ክረምትስ አይደለም። ብዙዎቻችን ያው በጋ ብለን የምናስበው እስከ ክረምት ድረስ ያለው ነው። በጋ ዛሬ አበቃ። መጋቢት 26 በኋላ በጋ የለም። ዛሬ እግዚአብሔርን ፈጽመን ፈጽመን እናመሰግነዋለን። ለምን? ይኸው በጋን ደግሞ በቸር አስፈጸመን። በጋ የገባው ታህሳስ 26 ቀን ነው። 91 ቀናት ናቸው አዝማናት የምንላቸው። ክረምት 91 ቀን ነው። መጸው ወይም ጥቢ የምንለው 91 ቀን ነው። ሐጋይ ወይም በጋ የምንለው 91 ቀን ነው። ቀጥሎ የሚገባው ዘመን ምን የሚባለው ከበጋ በኋላ ጸደይ ይባላል። እሱም ጸደይ ወይም አንዳንዶቹ በልግ ይሉታል፣ ወይም አንዳንዶቹ መከርም ይሉታል። እሱ በእርግጥ መከር ወደፊትም ወደኋላ ይሄዳል። በእኛ ሀገር አቆጣጠር አይደለም መከር። እስከ መቼ ነው? እስከ ሰኔ 25 ድረስ ይቀጥላል። ስለዚህ ከነገ ጀምሮ ወርሃ ጸደይ ነው። ሙቀት በወርሃ ሐጋይ በበጋና በወርሃ ጸደይ መካከል ነው ያለ። አሁን ወርሃ ጸደይም እስከ ግንቦት አጋማሽ ድረስ ሙቀቱ ይቀጥላል። ነገር ግን አሁን ሙቀቱ ትንሽ እየበዛ እየበዛ ታዩታላችሁ። እና እግዚአብሔር በሚያውቀው በቸርነቱ ደመና ያለብሰናል፣ ቸርነቱን ያደርግልናል። አልፎ አልፎ ዝናብ መምጣል ያደርግልናል። ይሄ ዝናብ በጣም ጥሩ ነው። ምክንያቱስ መሬት ለማለስለስ ይሆናል። እንደ ጠብጠብ ብሎ ሲቀር ነው ችግር የሚሆነው። እና እግዚአብሔርን ልናመሰግነው ከነገው አረፋድ ጀምሮ ደግሞ ቅድም የሰጣችሁን ይበሳ እንዳትረሱ፣ ሰባቱን ነገሮች እንዳትረሷቸው። እነዚያን ለራሳችን እያሳሰብን ፍሬ እንድናፈራ ደጋግም የምነግራቸው አንድ ታሪክ አለ አይደለም። ብዙ ጊዜ አንዲት ልጅ አለች፣ አንድ መጽሐፍ ማንበብ ጀምራለች። 20 ዓመቱ ሆኗታል፣ እስካሁን ድረስ ግን አልጨረሰችውም። ምክንያቱም እያነበበች ትኖረዋለች እንጂ አትዘለውም። ካልሰራችሁ እዛችሁ ነው የምትተከሉ፣ እዛችሁ ቦታ ላይ። ገጽ 10 ላይ ከሆነች ገጽ 10 መሰራት አለበት። ገብቷችኋል? 49 ስብከት 49 ሺህ ስብከት ብታዳምጡ አይደለም ፍሬ ነገሩ። ገብቷችኋል? ፍሬ አሁን ደግሞ በሚቀጥለው ቀን ወይ ከአባታችን ለምሳሌ ስትማሩ እንደዚሁ ያስተማሩትን ነገር ተመዘግቡና የቤት ስራ ሁሉ በአንድ ላይ ይሳካ ይችላል። ግን የቤት ስራ ተመጋጋቢ እኮ ነው። የንታም ቢያስተምሩት በገብረ ኪዳን ቢያስተምሩ ወይ ማንም ብናስተምረው ሁሉም የመጽሐፍ ቃል ነው አይደለም? ተመጋጋቢ እኮ ነው። ስለዚህ የምንማረውን ነገር ወደ ተግባር ለመለወጥ በጣም ጥረት ማድረግ አለብን። ከምንም በላይ ግን አደራ እምላችሁ ምጽዋቷ ላይ በደንብ አተኩሩ። ምጽዋት ላይ በደንብ አተኩሩ። እቺ በጣም ፍሬ ታፈራለች። ምጽዋት የሚወድ ሰው እግዚአብሔር ይወደዋል። ምንም ነገር ሰርታችሁ እግዚአብሔር ማስደስት አትችሉም። ብቻ አንደኛ ዋና የሚደሰት እግዚአብሔር በምጽዋት ነው። እቺ እንዳትረሱ አደራ ለማለት እወዳለሁኝ። መድኃኔዓለም ቸሩ ፈጣሪያችን በሰላም አስጀምሮ በሰላም እንዳስፈጸመን እንቅፋት ሳይመታን እሾ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረብት ከአባቶቻችን ሚስቱላችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን። ቁልፍ የጣለ ሰው ካለ አትሮን ስላለ ቁልፍ የቤት ቁልፍ ይመስላል። የጣለ ሰው ካለ እዚህ ያለ እየዘመርን አንድ ጊዜ በግዕዝ ብቻ መሄድ እንችላለን። ጸጋነ ሳይለ ወሕይወተ ረከብነ ጸጋነ ሳይለ ወሕይወተ በኃይለ መስቀሉ ክርስቶስ በኃይለ መስቀሉ
በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ሰላም ያሳድረናይ።